ይመለከተኛል። ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣ ከአዋሽ 97.7 FM ይመለከተኛል ኢትዮጵያ ፕሮግራም የዕለተ ማክሰኞ የጥቅምት 8 ፕሮግራም ተጀመረ። በቴክኒኩ ወይም በቴክኒክ ኢንጂነሪንግ ላይ አለኝ ቢተው አለ። በዝግጅቱና የፕሮግራሙን በመምራት ደግሞ እኔ ታምራት ካሳሁን እስከ 6 ሰዓት ከእናንተ ጋር ቆይታ እናደርጋለን። እንግዲህ ውድ አድማጮቻችን ይመለከተኛል ኢትዮጵያ ሁሌ እንደሚላችሁ በእናንተ ሊደረግ ማትፈልጉትን በሌሎች ላይ አታድርጉ እንላለን። እንደዚሁም ደግሞ ለሰው መኖር ምክንያት እንሆን፣ ምክንያቱም ለኛ መኖር ብዙ ሰዎች ምክንያቶች ስለሆኑ፣ ቤተሰቦቻችን ለኛ መኖር፣ ጓደኞቻችን፣ አካባቢያችን ለኛ መኖር ምክንያቶች ናቸው። ለሰው መኖር እኛም ለሰው መኖር ምክንያት እንሆንላለን። ካልተቻለ ግን ለሰው አለመኖር ምክንያት እንዳንሆን፣ በእኛ ምክንያት ሰዎች ሊኖሩ የሚገባቸውን ኑሮ እንዳይኖሩ የምንከለከል አንሆን። ምክንያቱም በዚህ ምድር ኖረንም በሚያልፈውም ዓለም ላይ ፈጣሪ ስለሚጠይቀን በዚህ ምድር የዘራነውን ነው። ክፉ ከዘራን እያንዳንዷን የዘራናትን ክፋት እናጭዳታለን፣ መልካም ከዘራን መልካምነት እናጭዳለን። ስለዚህ በእኛ ሊደረግ የምንፈልገው ለሌሎች እናድርግ፣ ሌሎችን ሰዎች እንደ ራሳችን እንውደድ። ይህን ስናደርግ ሀገራችንን ኢትዮጵያን እንወዳለን የሚለውን መርህ እንተገብራለን ማለት ነው። እና እነዚህን ምክሮች እናንሳ፣ እነዚህን ምክሮች እንያዝ፣ መንፈሳዊ ሴቶቻችን እናዳብር። ለሁላችንም የምትበቃ ኢትዮጵያ ፈጣሪ ሰጥቶናል። ስለዚህ ይችን ኢትዮጵያን ደግሞ ልኖርባት የሚገባው ደግሞ እርስ በርሳችን ስንቀባበል፣ ስንከባበር ነው። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለነውን ሁሉንም ሃይማኖቶች፣ ሁሉንም የማህበረሰብ ክፍሎች ያቀፈች ሀገር እንድትኖርን ከፈለግን፣ ሰላምና ደህንነት እንድትኖርን ከፈለግን ከሰው እንጀምር እንላለን። ዛሬ በሰንደቅ ዓላማ ላይ አንስተን፣ የሰንደቅ ዓላማው ትላንትና ተከብሯል። ነገር ግን በዛ ላይ አንስተን የምናወራቸው ነገሮች ይኖራሉ። እንግዲህ በትላንትናው ዕለት 15ኛ ጊዜ የሰንደቅ ዓላማ ቀን ተከብሯል። በዋናነት መከበሩ ያው ትልቅ ትርጉም አለው። ነገር ግን ብዙ ጊዜ ይሄ የሰንደቅ ዓላማ ያን ቀን ብቻ ይከበራል፣ ከዛ በኋላ የምናስታውሰው አይደለም። እና ለምንድን ነው ይሄ መሆን ያለ፣ ለምንድን ነው ይሄ የሚሆነው? ሰንደቅ ዓላማስ ምንድን ነው? በእርግጥ ሰንደቅ ዓላማ ትርጉሙ ስናመጣው ሰንደቅ ከሁለት ቃላቶች ውስጥ የተጣመረ ቃል ነው። ሰንደቅ ማለት ብትርን ሲያመለክት ወይም ደግሞ ይሄ ባንዲራው እንትኑ የሚውለበለብበትን እሱን ሲያመለክት፣ ዓላማው ደግሞ ያንን የጨርቁን የሚያመለክት ነው። የሁለቱ ነው ማለት ከሰንደቅ ዓላማ የተጀመረበት ጊዜ ሰዎች ከጥንት ኤንሸንት ታይም ላይ በተለይ ኢጅፕትና መካከለኛው ኤዥያ አካባቢ ላይ ለዓላማ ወይም ደግሞ ያሉበትን ቦታ ለመለያ ይገለገሉበት ነበረ። ከዛም በኋላ ደግሞ የጦር አበጋዞቻቸው የየራሳቸው ምልክት ይዘው የሄዱበት ነበረ እና የዓላማ ወይም ደግሞ የምልክት እንትን የአስተሳሰብን የመግለጫ ነው። ከሰንደቅ ዓላማ ያው የሚውለበል የሀገርን መገለጫ ሲሆን፣ ዓላማ ግን ስናመጣው አንድ ሰው የራሱን የሚለይበት ዓላማ አለው፣ የህይወት ዓላማ አለው፣ የብዙ ነገር ዓላማ፣ ያንም በምልክት የሚገልጽበት ነገር ማየት እንችላለን። ግን ዛሬ እኔ ማውራት የፈለግኩት በዋናነት ላተኩር የፈለግኩት ምንድን ነው፣ በዚህ ሰንደቅ ዓላማ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ነው። ለዚህ ሰንደቅ ዓላማ በመሀሉ ላይ ያው አሁን ያለው የኢትዮጵያ ፌዴራላዊ ዲሞክራሲያዊት ሪፐብሊክ መሀሉ ላይ ኮከብ አለ። ኮከብና አንጸባራቂ ምልክቶች አለ። ይሄ ደግሞ የብሔር ብሔረሰቦችና የእኩልነትን፣ የፍትህን፣ አንድነትን የሚገልጽ ነው። መሀሉ ላይ የተገለጸው ምልክት ማለት ነው። ነገር ግን የኢትዮጵያ ሰንደቅ ዓላማ ለ8 ያህል ጊዜ ተቀይሯል። ከለሩ ወይም ቀለሙ አልተቀየረም። ግን በመሀል ላይ የሚገቡት ምልክቶች በተለያየ ጊዜ ለ8 ያህል ጊዜ የተለዋወጡበት ሁኔታዎች ነበሩ። ያ እሱ የራሱ ታሪካዊ ዳህር አለው፣ ታሪካዊ መገለጫዎች አሉት። ወደዛም አንገባም። ነገር ግን በሰንደቅ ዓላማ ላይ ስናመጣ ሰንደቅ ዓላማ የዓላማው ምን ዋናነትን ያን የህዝብ አንድነትን፣ አገዛዝን፣ ሉዓላዊነትን፣ ግዛትን፣ አስተሳሰብን የሚገልጽ ነው።
ስለዚህ ይሄንን አሳሳሰብን አመለካከትን አንድነትን የድንበርን ምልክትን የሚገልጽ ነውና ይሄ በዚህ ዓላማ ስር መሰባሰባችን ኢትዮጵያ ብለን ስንል ኢትዮጵያን ሊገልጻት የሚችል ዓላማ አለን ማለት ነው። የዓላማችንም ደግሞ በአንድነት የመኖር በፍቅር የመኖር በመተጋገዝ የመኖር በመከባበር የመኖር የሚለውን ነገር ያመለክታል። እና ለዚህ ሰንደቅ ዓላማ ብዙ ወገኖቻችን ብዙ አያት ቅድማያቶቻችን ዋጋ ከፍለዋል። ነፍሳቸውን አጥንታቸውን ከስክሰዋል። ብዙ መስዋዕትነት ተከፍሏል። ዳር ድንበራችንም ዛሬ ያለን ሰላምና ደህንነት ዛሬ ያለን ነጻነት ያሰሳሰባችን ነጻነት የሃይማኖት ነጻነት የብዙ ነገሮቻችን ነጻነት አንገታችን ቀና አድርገን እንድንሄድ ያደረገን ምክንያቱ የነዚህ ወገኖቻችን አያት ቅድማያቶቻችን ዋጋ አሁንም ድረስ አሁንም በዚህን ሰዓት እንኳን ያወራን ባለንበት ሰዓት እንኳን ለዚህ ለሰንደቅ ዓላማ ለዚህ ለሀገር አንድነት ለዚህ ለፍትህ ለእኩልነት ለዲሞክራሲያዊ መከበር ለሉዓላዊነታችን መስዋዕትነት እየከፈሉ ያሉ ውድ የኢትዮጵያ ልጆች አሉ። እነሱ ነፍሳቸውን አጥንታቸውን ደማቸውን ሳይሰስቱ ይሄንን ያደረጉ ነው ያሉት ማለት ነውና ይሄ ምንድነው የአንድነታችን የህብረ ብሔራዊነታችን ቀጣይነት እንዲኖረው የኛ ህልውና ቀጣይነት እንዲኖረው ኢትዮጵያ ቀጣይነት እንዲኖራት ልጆቿ ዋጋን እየከፈሉ ዛሬን ደርሰናል። ስለዚህ ከዚህ ሐሳብ በመነሳት ያንዳንዳችን ለዚህ ዓላማ ነክተን እንድንኖር ያስፈልጋል ማለት ነው። ይሄን ስንል ትላንትና ምክንያት አድርገን አን ወይዘሮ ኪያ ስብሐትን የጋበዝንበት ምክንያት በተሰማራንበት ዘርፍ ያንዳንዳችን ለዓላማ ለሰንደቅ ዓላማ ለኢትዮጵያዊነት ልንከፍለው የሚገባ ዋጋ አለን ነው። በፊት ሰንደቅ ዓላማ ሲሰቀል የራሱ ክብር አለው። ሰዎች ሁሉ ቆመው እስኪሰቀል ድረስ ቆመው ክብራቸውን አክብሮታቸውን ፍቅራቸውን ቀጥ ብለው ይገልጹ ነበር ማለት ነው። ከሆነ ጊዜ በኋላ በተለይ የቲፒኤልኤፍ ወይም ደግሞ ኢሃዲግ በተለይ ከመጣ በኋላ በሰንደቅ ዓላማ ላይ የነበረው አመለካከት በጣም የወረደ ምንስ ከማለ ድረስ ጨርቅ ነው። በርግጥ የምንጠቀመው ማቴሪያሉ ጨርቅ ነው። ከቀለሞቹም አረንጓዴ ቢጫ ቀይ ናቸው። አዎ ከጨርቅ የሚሰራ ነው። ነገር ግን ትልቅ ትርጉምና ትልቅ ፍቺ ያለው ትልቅ መሰረት ያለው ሀገርን የምንገልጽበት የሀገርን አንድነት የህዝብን አንድነት የሃይማኖትን አስተሳሰብ የሃይማኖትን ነጻነት የምንገልጽበት መገለጫችን ነው። ብዙ ትርጉም አለው ማለት ነው። በዋናነት አንድ ማህበረሰብ የራሱ መገለጫ የሆነውን እሴቱ በሚነካበት ጊዜ የማህበረሰብ መፍረስ እንዲፈለግ ከተፈለገ መጀመሪያ የጠነከረ እሴቱን ማፍረስ ነው። ከእሴቶቹ አንዱ ደግሞ መገለጫውን የሆነውን ዓላማውን ወይም ደግሞ ሰንደቅ ዓላማው ላይ ያለውን አመለካከት ማዛባት ነው። አዎ የተለያዩ ጥያቄዎች ይነሳሉ። አሁን ባለው ወቅታዊ ነገሮች ቀደምት ባሉ ዓመታቶችም በዚህ ሰንደቅ ዓላማ ያለመግባባቶች አሉ። አይወክለንም እኛን አይወክለንም የሚል ጥያቄ ያላቸው ማህበረሰቦች አሉ። እሱን አሁን ተወው፣ ምክንያቱም ሌላ ጊዜ የምንሄድበት ይሆናል ማለት ነው። ነገር ግን ለዚህ ሰንደቅ ዓላማ ልክ አያቶቻችን ቅድመ አያቶቻችን ዳር ድንበር እንዳይደፈር የእኛ ነጻነት ተጠብቆ እንዲኖር አጥንት ደማቸውን አፍስሰውና ከስክሰው ያቆዩትን ይህንን ኢትዮጵያዊነትን የምንገልጽበት ዋነኛው ምልክታችን መገለጫችን ሰንደቅ ዓላማው ነው። ለዚህ ሰንደቅ ዓላማ ታዲያ እኛስ በተሰማራንበት ምን ያክል ነው እየኖርን ያለ ነው የሚለውን ጥያቄ ለማንሳት ፈልጌ ነው። ልክ የወታደሩ ወይም ደግሞ የጸጥታ አካሉ ሚሊሻው አርሶ አደሩ አጥንቱን ደሙን እንደሚከሰክስ እኛስ በተሰማራንበት ላይ ለፍትህ ምን ያክል ቆመናል? ለአንድነት ለሌሎች መኖር ምክንያት የሚያደርገንን ስራስ ምን ያክል እየሰራን ነው ያለ ነው የሚለውን ጥያቄዎች ማንሳት ተገቢ ይመስለኛል። እነዚህን ጥያቄዎች ካነሳን በኋላ እኛስ የቱ ጋ ነው ያለ ነው
ነው። ለምሳሌ የፍጩ የቀለማቶቹ ፍጪ አረንጓዴው ልማትን እድገትን መብዛትን ያመለክታል። ቢጫው ደግሞ አስተሳሰብን ፍትህን የሃይማኖት ነጻነትን የሚያመለክት ነው። ቀዩ ደግሞ መስዋዕትነትን ቁርጠኝነትን የሚያመለክት ነው። ስለዚህ ከቢጫው እንኳን ብንነሳ ተስፋን የሚያመለክት ነው። ፍትህን ብንስንል እኔ ለአብሮኝ ላለው ሰው ወይም ደግሞ ለአንድ ኢትዮጵያዊ ሰው በመሰራው ስራ ምን ያክል ፍትሃዊነትን እየሰጠው ነው። ፍትሃዊነት ስንል ቀጥታ ወደ ፍትህ ተቋማት ወይም ደግሞ ፍርድ ቤት ወይም ጸጥታ አካላት ጋር ብቻ ሳይሆን እኔ በተሰማራሁበት ስራ ላይ ባለሁበት ቦታ ላይ ምን ያክል የሆነ ፍትሃዊ የሆነ አገልግሎትን እየሰጠው ነው። በሚኖርበትስ ቦታ ላይ ፍትሃዊነት ማለት የኔ መብት እንዲከበር የሌሎችን መብት ደግሞ ግዴታዬ ነው፣ የሌሎችን መብት መጠበቅ ግዴታዬ ነው። ስለዚህ መብትና ግዴታዬን የማውቅበት ነው። ልክ እኔ መኖር እንዳለብኝ ለሌሎች መኖር ምክንያት እንደሆን ይጠበቅብኛል። ስለዚህ የምሰራው ስራ ላይ በምኖርበት አካባቢ ላይ ምን አይነት የፍትሃዊነት አመለካከት አለኝ፣ የሌሎችን ማንነት ምን ያክል እቀበላለሁ አከብራለሁ፣ ፍትሃዊነት እሱ ነው። የሌሎችን ማንነት የሌሎችን አስተሳሰብ ሳከብር ስቀበል ስል እንደነሱ ልሁን ለማለት አይደለም። በተለይ ብዙ ጊዜ የሚምታታብን በልዩነት ውስጥ አንድነት እንዳለ በአንድነት ውስጥ ልዩነት እንዳለ ነው። በአንድነታው በይሄ አንድነታዊ ይሄ ምንድነው? አንድ አይነታዊ ውስጥ ግን ልዩነት የለም። አንድ አይነታዊ ነው። ሰዎች በልዩነት ውስጥ አንድ አይነታዊነትን ብለው ይነሳሉ። አይደለም፣ አንድ አይነታዊ አንድ ነው። አረንጓዴ ከለር ያለው ወይም ቀለም አረንጓዴ ቀለም ነው። ምንም ውስጡ ልዩነት የለውም። የሱ አይነት አስተሳሰብ ከሆነ ፍትህ የሚለው ነገር አይከበርም። ፍትህ ሊከበር የሚችለው በልዩነት ውስጥ አንድነትን ስንጠብቅ፣ በአንድነት ውስጥ ደግሞ ልዩነት ነው። ይሄ ማለት ህብረ ብሔራዊነትን ማለት ነው። ይሄ ማለት በሌላው ስናረሰው ሁሌ እንደምንል ለሌሎች መኖር ምክንያት መሆን መቻል አለብን። ምክንያቱም ለእኔ መኖር ዛሬ እዚህ ለመድረሴ ለእኔም ላለህም ለአለህኝም ለሌሎቻችንም አጠገባቻችን ላሉት ሁሉ ለእኛ መኖር ምክንያት የሆኑ ሰዎች አሉ። መስዋዕትነትን የከፈሉ ሰዎች አሉ። ቤተሰቦቻችን አሉ። እያለን ስንመጣ በትምህርት ቤት ስንሄድ አስተማሪዎቻችን አሉ። በአካባቢያችን ስንመጣ የአካባቢያችን ጎረቤቶቻችን፣ በአካባቢያችን ያሉ ማህበረሰቦች አሉ። ለእኛ መኖር ምክንያት የሆኑ ለእኛ ህይወት መቀጠል ምክንያት የሆኑ የሰዎች መኖር ነው። እኛም ደግሞ ለሌሎች መኖር ምክንያት መሆን መቻል አለብን ስንል ያ ፍትሃዊነት ተፈጸመ ማለት ነው። ፍትሃዊነት የሚጓደለው የሌሎችን የመኖር መብት፣ የሌሎችን የመንቀሳቀስ መብት፣ የሌሎችን የማሰብ መብት፣ የሌሎችን በነጻነት የመውጣት የመግባት መብት፣ የሌሎችን የመስራት መብት ያገድን ሰዓት ነው ፍትህ የሚጓደለው። የሌሎችን ተስፋ ያጨለምን ጊዜ ነው ፍትህ የሚጓደለው ማለት ነው። ስለዚህ በዚህ ውስጥ ይሄ ሰንደቅ ዓላማ ቢጫው ይህንን ያመለክታል። ቀዩ ደግሞ ቆራጥነትን መስዋዕትነትን ያመለክታል ማለት መስዋዕትነት የሌሎች ህይወት ይቀጥል ዘንድ እኔ መስዋዕትነትን ማለት ልክ ለእኔ መስዋዕት እንደሆኑት ቤተሰቦቼ፣ ለእኔ መስዋዕት የሆኑ ብዙ ጓደኞቼ፣ ለእኔ መስዋዕት የሆኑት አካላቶች እንዳሉት ሁሉ እኔም ደግሞ ለሌሎች መቀጠል መስዋዕትነትን ያስፈልጋል ማለት። መስዋዕትነት ስንል ምን ያክል ነው ለምንሰራው ስራ ታማኞች? ባለፈው ሳምንት አንስተናል። ቅንነት፣ ታማኝነት፣ ግልጸኝነት የሚሉትን ሀሳቦች አንስተናል እና እነዚህ በሰንደቅ ዓላማችን እንወዳለን። ይህ ሰንደቅ ዓላማችን የእኛ መገለጫ ነው ስንል በተግባር በስራችን በምልልሳችን በአስተሳሰባችን ውስጥ ምን ያክል ይገለጻል የሚለውን ሀሳብ እስቲ ውድ አድማጮች በያላችሁበት አስቡት። ምክንያቱም በተሰማራንበት ስራ ላይ
ለሌሎች መስዋዕትነትን የሚጠይቅ ስራ ምክንያቱም በሐቀኝነት ስንሰራ በግልጽኝነት ስንሰራ መስዋዕትነት ያስፈልገዋል ዋጋ ያስከፍላል ጊዜን መስጠት ያስፈልጋል ሰንደቅ ዓላማዬን ወዳለው ኢትዮጵያን ወዳለው ስንል ይሄንን መታሰብ መቻል አለበት ያው እንደምታውቁት ብዙ ጊዜ እኛ የኖርን ያለ ነው በድህነት ውስጥ ነው ድህነትን ለመታገል ምን ያክልስ ቁርጠኝነት ድህነትን ለመታገል ምን ያክልስ ተነሳሽነት አለብን ድህነትን ካልታገል ነው ድህነትን ለማሸነፍ ካልተነሳሳን ድህነት ሁሉ ጊዜ ባሪያ ያደርገናል ለሌሎችም ተገዥዎች ያደርገናል ማለት ነው ታዲያ በዚህ ሰንደቁ ስንል ሰንደቁ ያሸናፊነት የድል አድራጊነት የጀግንነት መገለጫ ነው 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 አያት ቅድማያቶቻችን ይሄን አስቀምጠውልናል እኛ ደግሞ የአያት ቅድማያቶቻችን ታሪክን የምንደግመው በመስራት ድህነትን በማሸነፍ ፍትሃዊነትን በማስፈን በጋራ ለጋራ ሀገራችን በአንድነት በመቆም በመወያየት ነው ማለት ነው ነገሮቻችንን ችግሮቻችንን በመድረክ አምጥተን በመወያየት ለመፍታት ምን ያክልስ ተዘጋጅተናል ሰንደቃችንን ከፍ ልናደርግ ሰንደቃችንን ከፍ ያደረጉ ጀግና ልጆች አሉን በተሰማሩበት ስራ አትሌቶቻችን ሞራኖቻችን የምርምር ባለሙያዎቻችን ብዙዎች አሉ ስለዚህ እስቲ እንጠይቅ ራሳችንን አርማ አርገን ለብሰነው ቤታችን ውስጥ ሰቅለነው ያላለው ለዛ ለሰንደቅ ዓላማችን ለመለያችን ያ የኛን ማንነት መገለጫ ነው ኢትዮጵያዊነት መገለጫ ነው ካልን ኢትዮጵያዊነታችን በስራም ልንደግመው ይገባል ኢትዮጵያዊነታችን ለችግሮቻችን በመነጋገር ለጋራ ችግሮቻችን ለጋራ ጥያቄዎቻችን የሆኑ ለማያግባቡን የሚመስሉን ዛሬ ለግጭት ውስጥ ለጣሉን ችግሮቻችን ለነሱ መፍትሄ የሚሆነውን የመወያየትን መድረክ በመወያየት ለመፍታት መጀገን መቻል አለብን በእውነት በስራ መገለጥ መቻል አለብን አስተውላችኋል አይደለ ሴፍትኔት ብለው ከድህነት እንዳንወጣ የተያዘብን ቀንበር አለ እኔ ግን ሴፍትኔት አለለው ስሌቭ ኔት የባርነት መረብ እንደ አንዱ ምሳሌ ነው ያነሳውላችሁ ኢትዮጵያዊነት እንዲል አረንጓዴ ቢጫ ቀይ የኢትዮጵያ ሰንደቅ ከፍ እንዲል ኢትዮጵያዊነት ከፍ እንዲል ዓላማው መውለብለቡ አይደለም በዓላማው ውስጥ አትሌቶቻችን እኮ ያንን ባንዲራ ከፍ አድርገው በአለም መድረክ ሲያውለበልቡት እኮ በዛች ሰዓትና በዛች ሁኔታ አይደለም ከዛ በፊት ያንን ድል ለማምጣት ስንት ልፋት ስንት ደም ስንት ላብ አፍስሰው ስንት ትሬኒንግ ሰርተው ነው እዛች መድረክ ላይ ሲያሸንፉ ያንን ባንዲራቸው ከፍ የሚለው መጀመሪያ የሰሩት መስዋዕትነት አለ መጀመሪያ የለፉት ነገር አለ ለማሸነፍ ራሳቸውን ተዘጋጅተዋል ታዲያስ ድህነትን በማውራት አናሸንፈውም ድህነትን ጠመንጃ በማንሳት አናሸንፈውም ጠመንጃ የምናነሳው የሉዓላዊነታችንን ሰላምን እንቢ ብሎ የሚመጣ ሊደፍረን ባሪያ ሊያደርገን ሀገራችንን ሊያጠፋ የሚመጣውን ኃይል የመጨረሻው አማራጫችን ነው ጠመንጃን የኃይል አማራጫችን ነገር ግን ድህነትን ልናጠፋው የምንችለው አስተሳሰባችን ስናስተካክል ነው የአስተሳሰባችን መበላሸት ፍትሃዊነት እንዳይኖር ያደርጋል ማለት ነው ትልቁ የፍትሃዊነት ችግር የሚነሳው ወይም ደግሞ ለአንድነታችን ህብረብሔራዊነታችንን በልዩነት ውስጥ አንድነታችን በአንድነታችን ውስጥ ልዩነታችን ይይዘን እንዳንሄድ ያደረጉን አንደኛው ትልቁ ዋንኛው ድህነታችን ነው ድህነታችን ደግሞ ያለ መስራታችን ውጤት ነው በዚህ ውስጥ ብዙ መርዞችን ተወክተናል
ብዙ ክትባቶችን ከተበውናል። አንደኛው የዘር የልዩነት ነው፣ አክራሪነትን ነው። ልዩነታችን ውበታችን ሊሆን ሲገባ ለክ አረንጓዴ ቢጫ ቀዩ ሚሰጠን የተለያየ ቀለማት ናቸው። ግን በዛ ውስጥ ደግሞ የሚገለጽ አንድነት አለ። ይሄንን አንድነታችንን ያደመቀውን ህብረ ብሔራዊነታችንን ያደመቀውን ገጽታችንን የሚያበላሸው ምንድነው? የዘረኝነት ጽንፈኝነት። እነዚህ የኢትዮጵያ ሀገር እንደ ሀገር ሆነ እንዳንቀጥል በነጻነት አንገታችንን ከፍ አድርገን አንገታችንን ቀና አድርገን እንዳንሄድ የሚያደርጉን ሁሉ ጊዜ በሴፍትኔት በስሌቭኔት በባርነት ውስጥ እንድንሆን ካደረጉን ማረንቆች አንዱ እነዚህ ናቸው። ለዚህም ነው ለባርነት መያዛችን ነው የኢትዮጵያዊነት ወይም ደግሞ እንደ ሀገር ያሉብንን ችግሮች ነክሰን አውጥተን ከድህነት ውስጥ እንዳንወጣ ሁሌ ከተረጅነት ውስጥ በተረጅነት ውስጥ ቀንበር ውስጥ እንድንሆን የተደረገ ነው። ስለዚህ ሰንደቅ ዓላማችንን ከፍ አድርገን ስናከብር እነዚህንም አስተሳሰቦች ማሰብ መቻል አለብን። አዎ ሰንደቅ ዓላማ መከላከያ ጋር ብቻ ሳይሆን በተሰማራንበት በእያንዳንዳችን የሥራ ቦታ ላይ ሰንደቃችንን ከፍ ሊያደርግ ኢትዮጵያዊነትን ከፍ ሊያደርግ ሀገራችንን ከፍ ሊያደርግ ሥራ ልንሰራ ይገባል። ፈጣሪ ተፈጥሮን ሰጥቶናል። ከሰራንበት ከሰሞኑ ያያችሁ ነው አይደለ? ዓለም አቀፍ ተቋማትም ጭምር እንኳን እየመሰከሩ ነው ያሉት። ናሳ እየመሰከረ ነው። የአሜሪካ የግብርና ጥናት ማዕከል እንኳን ኢትዮጵያ በስንዴ ምርት ምን ያክል እንደደረሰች እየመሰከሩ ሳይወድ በግዳቸው እየመሰከሩልን ያሉት። ይሄ እንደውም በትንሹ ነው። በዚህ ቀውስ ውስጥ ነው፣ በዚህ ግጭት ውስጥ ነው እነዚህ ነገሮች እየተገለጡ የመጡት። ደግሞ አሁን የማያግባቡን ያለን ውስጣችን ጥያቄዎች የተፈጠሩብንን ጥያቄዎች ደግሞ በመወያየት ወደ መድረኮቻችን አንጥተን ህዳር ወር ላይ የምክክር ኮሚሽኑ ስራውን ይጀምራል። ከዛ በፊት ግን ሁላችንም የሱ ኮሚሽኑ ከመጀመሩ በፊትም እስቲ የማያግባቡን ችግሮቻችንን የአንድነታችን መገለጫ በሆነው ሰንደቅ ማለት ሰንደቃችን የትኛውን ቦታ ስንይ ሰንደቅም ስናይ ልባችን ከፍ ይላል፣ የደም ዝውውራችን ራስ ሞቅ ይላል፣ ኢትዮጵያዊነታችን ይነሳሳል። የኛ መሆኑን ልክ እንደምንኮራበት ያክል እኛ ደግሞ ያንን ኩራታችንን በመነጋገር ያላግባቡን ለሌሎች ክፍተቶች ለሌሎች ጠላቶቻችን ክፍተት የሆኑ ጥያቄዎቻችን ያስተሳሰቦቻችን መለያየት እነሱን ወደ መድረክ አንጥተን የምንነጋገርበትንም ደግሞ ልብን ወይም ደግሞ አይምሮአችንን ማዘጋጀት መቻል አለብን እላለሁ። እርምጃዎችን መጀመር መቻል አለብን። ሌላኛው ባለፈው አርብ ላይ የአዲስ አበባ መስተዳደር ምክር ቤት ላይ ካነሳው አንዱ ትልቁ ቻሌንጅ ሆኖ ለመንግስት ሌብነት ነው። ሌብነት ማለት በብዙ መንገድ ይገለጻል ማለት ነው። አላግባብ ጥቅምን ማግኘት ነው። የመንግስትን የህዝብን አገልግሎት መሸጥን ነው። ስለዚህ ሰንደቀውን ስናከብር አረንጓዴ ቢጫ መለያዬ ነው ስንል እነዛ አጥንትና ደማቸውን የከሰከሱ አያቶቻችን ይታዘቡናል። ኢትዮጵያ ዛሬ እንድትደርስ ያደረጉ የኛ ዘመዶች የኛ ወገኖች ይታዘቡናል። ለምን? እነሱ ሳይሰስቱ ነፍሳቸውን አጥንታቸውን ደማቸውን ከፍለዋል። ዛሬም እየከፈሉ ያሉ ውድ ልጆች አሉ። ስለዚህ እኛ በተሰማራንበት ቦታ ላይ አላግባብ ጥቅም ስናደርግ የማህበረሰብን አገልግሎት ስናጓድል በሌብነቱ ስንዘፈቅ የኛ መገለጫ ነው ያልነው ሰንደቅ ማለት ሰንደቁ ይታዘበናል። ውድ አድማጮች እየሰማችሁት ያላችሁት ይመለከተኛል ኢትዮጵያ ከአዋሽ 90.7 FM የሚተላለፍላችሁ ነው። በቴክኒኩ አለህኝ ቢተዋለ በዝግጅቱ እኔ ታምራት ካሳሁን ከእናንተ ጋር አድርጋለሁ። የእናንተን ሀሳብና አስተያየት ከዚህን ሰዓት ጀምሮ መገብታችሁ
መስጠት ትችላላችሁ በ011 554 33 16 እንዲሁም በ011 554 33 19 ላይ በመደወል ሐሳብ አስተያየቶቻችሁን እንቀበላለን። በተለይ ስለ ሰንደቁ ያላችሁን አላማ አጠር ባለ ከልብ የሆነውን ይህን ስለ ሰንደቁ ያላችሁን ክብር ከዛ ባለፈ ደግሞ በተሰማራችሁበትስ ላይ ባላችሁበት ቦታ ላይስ ለዛ ልክ ሰንደቃችሁ ከፍ እንዲል የናንተ መገለጫ ከፍ እንዲል ኢትዮጵያዊነት ከፍ እንዲል የምታደርጉትንም አስተዋጽኦ ጭምር ብትገልጹልን ደስ ይለናል። ጉድ አድማጮቼ ዛሬ ያወራን ያለ ነው ስለ ሰንደቅ ዓላማ አንስተን ትላንት ስለተከበረው የሰንደቅ ዓላማ ቀን አንስተን ግን በዛ ላይ ስለ መርሁ ነው። በሰንደቅ ዓላማችን ከፍ እንዲል ኢትዮጵያዊነት ከፍ እንዲል ህብረ ብሔራዊነታችን ከፍ እንዲል ምን ማድረግ አለብን ስንል የግድ አትሌት መሆን አይጠበቅብንም። የግድ አይደለም እሱ አንድ ዘርፍም ቢሆን ነገር ግን ባለንበት በምንኖርበት በምንሰራበት ስፍራ ላይ ሁሉ በሐቅ በቅንነት በታማኝነት በግልጽኝነት ያለ አድሎ በምንሰራ ጊዜ ያንን ነው ኢትዮጵያዊነት ከፍ የሚለው ማለት ነው። እና ይህንን ካላደረግን እንዲሁ ኢትዮጵያን እንወዳለን ማለት ከንቱ ነገር ነው፣ ከንቱ ነው። ኢትዮጵያዊነትን መውደድ በተግባር መገለጽ መቻል አለበት። ሌብነትን የሚጸየፍ ትውልድ መምጣት አለበት። ባንዳነትን የሚጸየፍ ትውልድ መምጣት አለበት። ስንፍናን የሚጸየፍ ትውልድ መምጣት አለበት። ይሄ ግን ዛሬ መጀመር መቻል አለብን። ኢትዮጵያን እንወዳለን ካለን ኢትዮጵያ ማለት እኔ፣ አንተ፣ አንቺ፣ እርሶ፣ እርሳቸው ነን። ለአንደኛው መኖር እኔ ምክንያት መሆን መቻል አለብኝ። ለሌሎች መኖር ምክንያት መሆን መቻል አለብኝ። በምሰራበት ቦታ ላይ ለምሳሌ የታክሲ ሹፌር ነኝ፣ የአውቶቡስ ሹፌር ነኝ። በምሰራው ስራ ላይ የጫማ ጽዳት ነኝ የተሰማራሁት፣ ፕሮፌሰር ነኝ፣ የሕክምና ላይ ነው የተሰማራሁት። በተሰማራን ዘርፍ ላይ በቅንነት በሐቀኝነት በታማኝነት በግልጸኝነት እያንዳንዷን ነገር በምንተገብርበት ሰዓት ያኔ ኢትዮጵያ ከፍ ትላለች። ያኔ ኢትዮጵያ ፊቷ ይፈካል። በዚህ ቀውስ ሰዓት እንኳን የምናያቸው ደሳስ የሚሉ ነገሮች አሉ። በዚህ አለመግባባት ውስጥ ሆነን እንኳን ባለን በዚህ ውጥረት ውስጥ ባለንበት ሰዓት እንኳን ምን ያክል መስራት እንደምንችል ምልክቶችን እያየን ያለን ብንስማማ ደግሞ የልባችንን አንድነት ህብረ ብሔራዊነታችን አስጠብቀን ብንሄድ ደግሞ ወገኖቼ፣ ውድ አድማጮቼ የግድ መስማማት አንድ ሀሳብ ይኖራል ማለት አይቻልም። የተሻለውን ሀሳብ ይዘን ግን በተሻለው ሀሳብ ላይ በመስማማት የተሻለው ሀሳብ ገዢ የሚሆንበት አለ። ከእንደገና ደግሞ አዲስ የተሻለ ሀሳብ ሲመጣ ደግሞ በእሱ ላይ ተስማምተን መቀጠል ነው እንጂ ሁልጊዜ እንስማማለን። ራሳችን እንኳን በቀኑ ስንት ሀሳቦች እናስባለን? ስንት ውሳኔዎች እንወስናለን? ስንቱን ውሳኔ እናፈርሳለን? ነገር ግን የመወያየት ባህላችንን መደማመጥን፣ መከባበርን፣ መቀባበልን ማምጣት መቻል አለብን። ያ ሲሆን ኢትዮጵያዊነት ከፍ ይላል። ያ ሲሆን የሀገር ሰላምና ደህንነት ይጠበቃል። ያ ሲሆን ሾልኮ ሊገቡ የእኛን ማደግ የእኛን ቀና ማለት የእኛን ከድህነት መውጣት የማይፈልጉ አካላት ደግሞ ያን ክፍተትን አያገኙ። ስለዚህ ሰንደቃችን ከፍ እንዲል በልባችን ውስጥ በዕለት ተግባራችን ውስጥ ሰንደቃችንን ከፍ እናድርግ። ምን ስንል በቅንነት ስራችንን ስንሰራ፣ በታማኝነት ስራችንን ስንሰራ፣ በግልጸኝነት ስራችንን ስንሰራ፣ እነዚህን ስናደርግ ሰንደቃችን ከፍ ይላል። ከትዝብት ውስጥም እንወጣለን። ከታሪክ ትዝብት ውስጥም እንወጣለን። ከታሪክ ተወቃሽነት ውስጥም እንወጣለን። እስቲ አካባቢያችን ራሱ ዞር ዞር ብለን እንመልከተው። ለአካባቢያችን መቆሸሽ ምክንያቱ እነማን ነው? ብናጸዳ ተጠቃሚዎቹ ማን ነው?
የሚሉን ጥያቄዎችን ልክ ስናጸዳው ንጹህ አየር ንጹህ አካባቢ ስንፈጥር ያን ኢትዮጵያዊነት ከፍ ይላል ያን ሰንደቃችን ከፍ ይላል እንስል በአካባቢ ያለው ማህበረሰብ ልጆቻችን የሚጫወቱበት ንጹህ አካባቢ ያገኛሉ ንጹህ የጊዜ የሚያሳልፉበት አዛውንቶቻችን ቁጭ ብለው ታሪካቸውን የሚያወጉበትን ስፍራን ያገኛሉ ያ ሲሆን ማለት ነው እነዛ ወገኖች ልባቸው አር ሲያርፍ ሲደሰቱ ኢትዮጵያ ተደሰተች ማለት ሰንደቃችን ከፍ ብላ ተውለበለበች ነገር ግንስ በሃይማኖት በዘር በተለያየ ስንጋይ ስንብላላ ግን ኢትዮጵያዊነት ሰንደቃችን ዝቅ ነው የሚለው የምንታወቅበት በአለም ገጽ በአለም ላይ የምንታወቅበትን መልካችንም ጭምር እንቀይራለን ማለት ነው እጪ እንኳን በእነዚህ ገዚያቶች የተሰሩት ስራዎች እንኳን ተመስክሮልናል አይደል ነገ ደግሞ ችግሮቻችንን ፈተን ወደፊት በአንድነት ብንቆም ደግሞ ህብረብሔራዊነታችን አስጠብቀን ብንቆም ደግሞ አይደለም ለኢትዮጵያ ለአፍሪካ ተምሳሌት የሚሆንን ስራን መስራት እንችላለን አቀማለን ሰንደቃችን ከፍ እንዲል አባቶቻችን በሰሩት ስራ ቆኖ አይደል አባቶቻችን በተጋደሉት ነው አይደል አብዛኛው የአፍሪካ ሀገራት የኛን ሰንደቅ አላማ ከለው ቀለማት ይወሰዱት ተመልሰን እንመጣለን መስመሩ ላይ አድማጭ አለ ሄሎ አድማጫችን ሄሎ አቤት እንዴት አረፈዳችሁ አለን አለን መምህር ፍጹም እንደምን አሉ እግዚአብሔር ይመስገን ከብሾፍቱ ወይም ደብረ ዘይት ከተማ አዎ ሰላም ነው ዛሬ ይመስገን አለን ምን እንስማ ሰው ሲጠፋ አትፈልግ አንተ ደግሞ ልክ ነው እሺ ያው ትናንትና እኔ አልሰማሁም አላዳመጥኩም ግን የሐሳብ መደገም ሊኖር ይችላል እንደኔ ያላዳመጡ ሰዎች ምናልባት በዚህ በሰንደቅ ዓላማ ዙሪያ ብዙ ነገሮችን ማለት እንደምንችል እንዴት አሎ የሰማችሁኝ ነው አዎ አዎ የሰማሁት ነው የሆነ ድምጽ እየረበሸ ነው ይሰማል እኔ ጋ እሺ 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 ስሩን እንዳይበጠስ መቋጠሪያው ደግሞ አረንጓዴ ቢጫ ቀይ ነው ቀለሙ ያለው ማን ነበር እኔ እንጃ ላስታውስ እኔ ማስታውሰው ከአቶ ከበደ ሚካኤል ያሉት ነው አላማን ተመልከት አለቃን ተከተል የሚለውን ተመልከት አላማን ተከተል አለቃን ተከተል አለቃን በእኛ ዘመን ነው እነሱ እናንተ እዛ ሰፈራት ይሉ ሰው እኛ ድሮ የቄስ ትምህርት ቤት ቄስ አስተማራች ተከትለን ባንዲራ ይዘን ስንሄድ የምንለው ነው እሺ አሁን ይሄንን ያለችው ጂጂ ነች እኔ የራበኝ ፍቅር ነው የሚለው ዘፈን ላይ ይህንን ብላለች ጂጂ ብዙ አሉ ብዙ አሉ አሁን እንደነ ኃይልዬ ለምሳሌ እፍ ይሏታል እንጂ አያጠፏትም ማለት ነው ለምሳሌ ኢትዮጵያ የራሱ አምላክ አላት የሚለው ላይ እንደዛ የሚል ግጥም የሚጀምር አለ አሁን በደንብ ሙሉን ስላላስታወስኩትም ብዙ አይነት ግጥሞች መጥቀስ ይቻላል እኛ አሁን አንተ እንደምትለው ሁሉም የኢትዮጵያን ሰንደቅ አላማ በነገራችን ላይ ፈንደቅ ማለት መስቀያው መስቀያው እንትኑ ፖስት ወይም ደግሞ ቋሚው ሲሆን አለማ ያው ጨርቁ ነው ጨርቁ ነው እንግዲህ አንድ ወቅት ደግሞ ፈንደቅ አለማ ተፈጥሮ ነበር አንተ አልተወለድክ ይሆናል እንጂ መደብ ላይ እንደዛ ብሏል እና እኛ ከሰንደቅ አላማው ስር ያለን ኢትዮጵያውያን ባንዲራችንን ተቀላማችንን ስናከብር በስራ መሆን አለበት ባለንበት መስክ በሚንገልጸውበት ራሳችንን ምንብልፍበት ደራርቱ ሁሉ ግዜ ተወለች ታሸንፋለች ሰንደቅ አላማ ትለብሳለች ታለክሳለች ስራዋን ሰርታ ማለት ነው ሌሎች መምህርም ይሁን ፖለቲከኛውም ይሁን ምንም ይሁን አሁን እንግዲህ ሰሞኑን የሰንደቅ አላማ ከፍታ እየጨመረ ነው ብዙ ሰዎች ብዙ ፌስቡከኞች ብዙ ቧልተኞች ሰሞኑን እያላገጡ ነው በኢትዮጵያ ውስጥ ጦርነት እየተካሄደ ፕራይም ሚኒስትራችን ማሳ ውስጥ ተገኝቶ አይነት ነገር እያሉ እና አሁን ንግግር እየተናገሩ ነው ኢትዮጵያ እኮ ያ 110 ሚሊዮን ህዝብ አገር መሆኗን የሚረሱ ብዙ ሰዎች እና በየሙያችን ስራችንን ካልሰራ አገራችንን አናስከብ ቅድም ስትል ነበር አንተ እኛ
ስንዴ እየለመን ነፃነት ምን ማለት ምን ማለት ስንዴ እየለመን ቀድም አንተ ስለ ሴፍቲ ኔት ምናምን ስታወራለህ ስንዴ ለምን እንዴት ነው ነፃ ነኝ የምትለው እነሱ እኮ ከስንዴ ልመና ድንወጣ ስንል አሁን ከግራም ከቀኝም ከፊትም ከኋላ መከራችንን እያሳዩን ነው አይደል? አዎ። ኢትዮጵያ ደግሞ ያው የራሷ አምላክ ስላላት ቀጥ ብላ እየተጓዘች ነው። እንግዲህ ትናንትና መጨረሻቷል። አንድ ሰው ጠየቀኝ እኔን ኤርፖርቱን እቆጣጣራለሁ የሚለው ገና መቀሌ ሳይገባ ነው እንዴ አይደል? እንዴ ይሄ እኮ የዲፕሎማሲ ቋንቋ ነው። አየር ማረፊያዎችን እቆጣጣራለሁ የፌደራል መንግስት ተቋማትን እቆጣጣራለሁ ሲል መንግስት እኮ ምን ማለት ነው? በሌላ አነጋገር ኢትዮጵያ የኔ ነች እኔ ነኝ ማስተዳደር ያለብኝ አሜሪካ ሄሊኮፕተር ልትልክ ወይም ደግሞ ግብጽ አውሮፕላን ልትልክ መብት የላትም የሆነ እንቅስቃሴ ባይ አፈርድሜ ነው ማስግጣችሁ ሁም ነው የዲፕሎማሲ ቋንቋ ነው። ይሄንን ደግሞ እነሱ ተረጉት ቆይተዋል ለኛ የነገሩን ሲሆኑ ሊሆን ይችላል እንጂ ሁሉም ነገር በቁጥጥር ስር እንደሆነ ይታወቃል። ሰው ስራው የሚታወቅ እንደዚህ ነው። ሁሉም በየመስኩ ጋዜጠኛው አሁን ሰው ቅድም ስትል ነበር ሰሞኑን አሁን የዚህ የኢንክሉሲቭ ናሽናል ዳያሎግ ሊጀመር ነው ዱብ ዱብ እያሉ ነው ፕሮፌሰር መስፍን ስለ ሚዲያዎች እንደውም የሆነ ዳይሬክቲቭ የሆነ የምትወያዩበት ነገር ይኖራችኋል ወደፊት። እኔ በጣም ፕሮሞት ማድረግ ነው የምፈልገው ሚዲያ ብዙ ነገሮችን ይቀየራል ብዬ። ስለዚህ ጋዜጠኞቻችን መሐመድም ሆነ አንተም ሆናችሁ ሁላችሁም ታጥቃችሁ መነሳት አለባችሁ። ኢትዮጵያዊነትን ከፍ ለማድረግ ሁሉም በተሰማራበት ሙያ ካልተንቀሳቀሰ ኢትዮጵያ እኮ የትም አትደርስ። በተለይ ወረኞች ባሉበት ሀገር፣ በተለይ ፌስቡከኞች፣ ቧልተኞች፣ አላጋጮች ባሉበት ሀገር ሰው እኛ ስራ እየሰራን እንደ ዶክተር አብይ ልማቱንም ጦርነቱንም ዲፕሎማሲውንም ያሸንፈን በሚያችን ደግሞ ዶክተሩም በዶክተርነቱ በዶክተርናው መምህሩም በመምህርነቱ እየሰራ ለተብቻል በትርፍ ሰዓት እየሰራ ሀገሩን እያስከበረ መቆየት አለበት መቀጠል አለበት የሚል ምኞቴን ለመግለጽ ነው። ዘላለማዊ ክብር ለመከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኑር። የኢትዮጵያ እየቀረበ ነው። አመሰግናለሁ። እሺ መልካም ቀን መምህር። እኛም ከልብ እናመሰግናለን። አው ሁላችንም በተሰማራንበት ባለንበት ሰንደቃችንን ከፍ እናድርግ። ሰንደቃችን ኢትዮጵያዊነታችን፣ ኢትዮጵያዊነታችን ደግሞ ማንነታችን ነው፣ መገለጫችን ነው። ስለዚህ በሰራችን በመለልሳችን በኑሯችን ኢትዮጵያዊነትን ከፍ እናድርግ እንላለን። መስመር ላይ አድማጭ አለ። ሄሎ አድማጫችን። ሄሎ ሄሎ ተንስልኝ እንደምን አረፈዳችሁ? ታሜ ሰላም መምህር እንዳልክ ሰላም ነው። እግዚአብሔር ይመስገን ክብሩ ይስፋ። ለምታበረክቱት ህዝባዊ ግልጋሎት ለፕሮግራሙም ላንተም በሳልም ድና የህይወት ተሞክሯቸው ለሚያቀርቡን አድማጮች በሙሉ አክብሮት ይላክ ያለ ነው። እሺ እንግዲህ ታሜ አንተ እንዳነሳው ነው አድማጮችን ብለውታል። በተንደቀ አላማችን ቀደም ታያቶቻችንና አባቶቻችን የሀገራችን ሉዓላዊነት ለማስከበር ሲሉ በተለያየ ጊዜያት ከተነሱት ጋር ሲፋለሙ አጥንታቸውን የከሰከሱበት ደማቸውን ያፈሰሱበትና ውድ የሆነ ህይወታቸውን የሰውበት የረጅም ዘመናት የመታችንና የብሔራዊ ኩራት ምልክታችን ነው። ታዲያ ይሄ የአንድነት የኩልነት የመከባበር የነጻነትና የወንድማማችነት አርማ የሆነው ሰንደቅ ዓላማችን ዛሬም ትውልዱ በተጋርበት በተለይ ትልቁ ታሪካ ጠላታችን ድህነት ነውና ድህነትን አሸንፈን በኩራት ካደጉ ሀገራቶች ተርታ ልናውለበልበው ይገባል ብዬ አስባለሁ። ለተግባራዊነቱ ደግሞ ሁላችንም የነቃ ተሳትፎ ማድረግ አለብን። ታዲያ በዚህ ሰዓት እንኳን የዓለም ኩራት ለሆነችው ሰንደቅ ዓላማ ክብር በየጦር ግንባሩ እየተወደቁ ያሉ ወገኖቻችን አሉ። ለፍትህ በየአደባባይ ማገቱ እንዲሁም ደግሞ በተሰማሩበት ሙያ መስክ በታማኝነት በፍትሃዊነት እያገለገሉ ያሉ ቁርጠኛና ሀቀኛ ልጆች ባለቤት ሀገር ናት ኢትዮጵያ። በመሆኑም አሁን በየዓመቱ ሰንደቅ ዓላማን እንዘክራለን። ታዲያ ስንዘክር ከእነሱ በመማር ጥለውት ያለፉትን ይኸው ምልክት እነሆ በክብር ተቀብለን እነሱ ይጠቀሙበት ለነበረው ዓላማ ልናውለው ይገባል ባይነኝ በግል። ሰንደቅ ዓላማችን የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲሁም ሃይማኖቶች በእኩልነትና በአንድነት ለመኖር ያለንን ተስፋ የሚያንጸባርቅ የተጋረጠብንን ፈተና በድል በመሻገር
ጠላታዊ ወይም ታሪካዊ ጠላታችን ድህነትን በማሸነፍ ዲሞክራሲና መልካም አስተዳደርን በመገንባት ለማፋጠን የተጀመሩ ታላላቅ ፕሮጀክቶች አሉ። ለምሳሌ እንደ ታላቁ የህዳሴ ግድብን ጨምሮ ይሄን ለመቋጨት መረባረብ ድህነትን በዘላቂነት ለማስወገድ የገንዘብ የውቀት የክሎትና የህይወት መስዋዕትነት በመክፈል የልማት አርበኛ በመሆን የሀገራችን ሰንደቅ ዓላማ ከላይ እንዳልኩት ከአያላን ሀገራት ተርታ በማሰለፍ ከፍተኛው ሚና መጫወት አለብን። ለዛ ማንተ ብለህዋል። በተለይ እኔ ዘላቂ ሰላምና ነጻነት ሊገኝ የሚችለው በዘላቂነት ከድህነት መውጣት ብቻ ነው። ለዛ ደግሞ ከእያንዳንዳችን የቤተሰብ አላፊዎች በየተሰማራንበት የሙያ መስክ ጊዜ እኮ እንደ ቀድሞ እንደ አባቶቻችን ጦር የሚጠይቅበት ጊዜ አይደለም። ግብግብ እንገጥምበት ጊዜ አይደለም። ይሁ በተሰማራንበት የሙያ መስክ በቅንነትና በታማኝነት ማህበረሰባችን ማገልገል ስንችልና ብልሹ አሰራርን መታገል ስንችል ያን ጊዜ መልካም የሆነች ሀገር ለልጆቻችን ማስተላለፍ ይቻላል። ከድህነትም ወጥተን ብዙ ትርህልምና ምኞታችን ነጻነትና ዘላቂ ሰላሙ ይመጣል ብዬ አስባለሁ። ለዛ ደግሞ አደራ ምለው በተለይ ወጣቱ ነውና ወጣቱ ለሀገሩ ያለውን የነቃ ተሳትፎ አረጋግጦ አንጻር ለሰንደቅ ዓላማ ያለውን ክብር በተግባር ሊያሳይ ይገባል። ክብረት ይስጥልኝ ታሜ፣ ከመጨረሻው ከእናንተ ጋር ነው ወዳጄ። ከልብ አመሰግናለሁ መምህር እንዳልክ፣ ምስጋና የላቀ ነው። አዎ ለጋራ ሀገራችን ለጋራ ቤታችን በጋራ እንቁም። ሌላ አድማጭ አለ? ሄሎ አድማጫችን። ሄሎ አቤት። ሄሎ ታምዬ ሰላም ነው? ወለተ እንደምን አለሽ? ሰላም ነው አለ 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 ዛሬ ሰላም። አዎ አለ አለ ያለ እናንተ አላችሁ? እኛማ አለን ማምዬ። የለም ጊዜም። አዎ ለስራ ነው፣ ለስራ ወጥቶ ነው። ጥሩ ነው፣ ችግር የለውም። አጨለኝ። ደህና ነህ አንተ? ደህና ነኝ። እሺ ምን እንስማ? ስለ ባንዲራ እያወራህ ነው እና ስለ አንድነት እያወራህ ነው አይደል? አዎ አዎ። እንግዲህ ባንዲራ ባንዲራ ማለት ኢትዮጵያ ነው፣ የኢትዮጵያ መገለጫ ስለሆነ ማለት ነው። የአፋር ግመሎች እንኳን የኢትዮጵያን ባንዲራ ያውቃሉ፣ ግን የአሁኑ ትውልድ ለባንዲራው ያውቀዋል ብዬ ጥያቄ ላቀርባለሁ። ሌላው እኛ እኮ መርከቦቻችን ሲሄዱ ራሱ በሰንደቅ ዓላማ ነው አይደል የሚጓዙት? አዎ አዎ፣ መገለጫዎቻችን። አይሮፕላኖች ሲሄዱ በኢትዮጵያ ሰንደቅ ዓላማ ነው የሚሄዱት። ግን እኛ እንደ ቀላል ነገር ሮጣ ራጮቻችንም እኮ እነ ኃይሌ እነ ደራርቱ ሲያለቅሱ አይተናል ለባንዲራ። ግን አሁን ላይ ግን የባንዲራ ያለው ልብስ አትልበሱ ሁሉ የሚባል ነገር እንሰማለን። ምን ማለት ነው ይሄ? ጭፍን ያለ ጥላቻ እንዳለ አለማወቅ። እኛ አለማወቅ ነው የምለው። ለምን ባንዲራ ትንሽ ኢትዮጵያ ናት፣ ግን ለትውልዱም እንዴት እናስተምረው? እንዴት እንዲያውቅ እናደርግ? አረበ ባንዲራ ከተባለ እኮ በዱሮ ይባላል እንግዲህ፣ በታሪክ ስንሰማ አረበ ባንዲራ በህግ አምላክ ከተባለ ሁሉም ህግን ያከብር ነበር አይደለም? ማሚ በታሪክ ልክ ነው። አሁን ላይ ግን በባንዲራ ብትለው ስቆብ ይሄዳል። የሚቀድም ወጣት ልታይ ትችላለህ፣ ህዝብ ልታይ ትችላለህ። እና ይህንን ህዝቡ ላይ መስራት ያስፈልጋል። ለምን እኛም መስዋዕት አድርገውበት እናት አባቶቻችን መስዋዕት አድርገው ባንዲራቸውን አቆይተውልናል እና አሁን ያለውን አጠንክረን መያዝ አለብን እላለሁ። በአንድነት ደግሞ ስመጣ አንድነታችን ሲጠናከር ለኛ ጥሩ ነው። ለምን አንድነት ማለት ከባንዲራን ጋር ይያያዛል። አንድ ስንሆን፣ ሀሳባችን አንድ ሲሆን፣ ነገራችን አንድ ሲሆን የፈለገ ጠላት ሲመጣ እኛን አይደፍረንም አይደለም? ግን አንድ ካልሆነ ግን ሀሳባችን ሁለት ሶስት ከሆነ ግን በመሀል እንትኖች ይገባሉ፣ ጠላቶች ይገባሉ። ለዛ ደግሞ መጠንከር አለብን። ለምን ህዝቡ በአሁን በዚህ በኑሮ ውድነቱ ባለው ነገር እየተማረረ ሊሆን ይችላል፣ ግን አገር እንደ ሀገር ናት መቀጠል ያለበት። ለምን ሀገር አንድ ናት፣ ሁለት ሶስት የላትም ሀገር። ለምን ከሌሎች ሀገር መማር እንችላለን። እና አንድነታችን አጠንክረን አበርትተን መሄድ አለብን እላለሁ። ሰላም አሉ። እሺ ሰላም ወይ፣ መልካም ቀን። ከልብ ነው ምስጋና። እሺ አዎ፣ እንግዲህ ሌላ አድማጭ አለ? ሄሎ አድማጫችን። ሄሎ ሄሎ፣ ትንሽ ስልኮት ጥራት የለውም። ሄሎ ዞርስ። እንግዲህ አድማጫችን መልሰው ከደወሉ እናስተናግዳለን። ስልካቸው ትንሽ ጥራት አልነበረውም፣ አይሰማም። ልክ ነው።
በዓለም ገጽታ በተለይ በዓለም ትልልቅ ዲክሽነሪዎች ለኢትዮጵያ መተታወቀው ኢትዮጵያ ሲባል በረሃብ ነው፣ ኢትዮጵያ ሲባል በገረጡ ፊቶች ነውና እነዚህን ገጽታዎች የምንቀይረው ሰንደቃችን ከፍ ስናደርግ ነው። አድማጫ ለመስመር ላይ ሄሎ አድማጫችን ሄሎ አብሬስትልኝ ሰብስበን እንምጣ ላንተ ውሃ ጠጣ ብለን ነው ለጥቀን የገባ ነው። እሺ አስር አለቃብነት ምትኩ ኢትዮጵያን አትልኩ እሷን ሲነኩበት ይመጣል ልኩ በላቸው። እሺ በኢትዮጵያ ቀል ስለሌለ ለማንኛውም ያነሳው ነገር ልብ ያለው ልብ ይበል ማለት ያለውን የሰጠ ሀሳብ ነው። የሀሳብ ደህንነትን የገንዘብ ደህንነትን ሰጥተህ ታገኘዋለህ። የሀሳብ ደህንነትን ከፍተኛ ደረጃ የሚደርሰው የሀሳብ ሀብታም ስንሆን ነው ብዬ ስለማምን፣ እንግዲህ ትናንትም የተከበረች ሰንደቅ ዓላማ ቀን ትናንትም አውርተንበታል። እኔ ማስበው እንግዲህ አሜሪካን አደጉ የምትላቸው ሀገሮች ሁልጊዜ በመቶ ዓመት ወይ የሚቀያየር የሚያጣላ በባንዲራ የተጣላ ሀገር በአንድ ሀገር ውስጥ ያየው የሰማሁት አንተ ትነግረኝ ይሆናል አላውቅም፣ ሀገራችን ከዚህ ከኢትዮጵያ በስተቀር ይህም ምክንያት አለኝ። ይህን ስል እንግዲህ ድሮ በአበው በታሪክ 1890 ውስጥ ነው ኢትዮጵያ ከጣሊያን ውጊያ ጀምሮ ሰዎች የራሳቸው ሰንደቅ ዓላማዊ ባንዲራ ሲኖራቸው እና አጼ ምኒልክ ባንዲራውንና ከፊት አስቀድመው ኢትዮጵያዊነትን ስሜት አድርገው ድል ስላወጡ በቀኝ ግዛት ያልተገዙ በሚል 33 የአፍሪካ ሀገሮች እንደ መታደል ደግሞ ሬንቦ በል እንደገና የመብራት የትራፊክ መብራቱ አለ አይደል? አረንጓዴ፣ ቢጫ፣ ቀዩ እኮ ሰንደቅ ዓላማ አረንጓዴው ምን ሲሆን ነው ቢጫው ምንድን ነው ቀዩ? ይሄ ሁሉ ከኛ ሰንደቅ ዓላማ ጋር የተገናኘ በጣም ሀብታም ነን። ግን ወደ ኋላ ስትመጣ ከዚህ ከንጉሱ ዘመን ጀምሮ እስከ ደርግ እስካሁን እስካለበት የምታስታውሰው አለ። አንድ ጊዜ ሞሃንበሳ መሀል ላይ የሚደረግ አለ አረንጓዴ ቢጫ ቀኙ ሳትነቀው ማለት ነው። ደርግ ሲመጣ ማጭድና የሆነ ነገር አድርጓል የሚል የምናውቀው ነገር አለ። ይህም ሲመጣ ደግሞ ይሄን አድርግ። ግን እኔ ማስበው ምንድን ነው መንግስታት በተቀያየረ ቁጥር ሰንደቅ ዓላማውን የሚነኩትና ቅርጹን የሚቀያይሩበት ምክንያት ምንድን ነው? እንደ ሌሎች ሀገሮች መቶ ዓመት 50 ዓመት 200 ዓመት የሚቆይ ሰንደቅ ዓላማ በሰንደቅ ዓላማ መጣላት የመጣብን ለምንድን ነው? ምክንያቱም አረንጓዴ ቢጫ ቀዩ አርማው ከዚህ በፊት የነበሩት በነገስቱ በንጉሱ ዘመን ለምን ልሙጡ ነው አረንጓዴ ቢጫ ቀዩን አልተጣሉበትም? ለሀገር ዋጋ የከፈሉበት ያ ሰንደቅ ዓላማ እስከ ተወሰነ ጊዜ በሶማሌም ድረስ ሁለቱን እንጠቀም ነበር። እኔም አስታውሳለሁ ኢትዮ ኤርትራም አረንጓዴ ቢጫ ቀዩ የሆነ ሰንደቅ ዓላማው የከበረ ህግ አውጥቶ ለ15ኛ ትናንት ይበሉን እንጂ ከመቶ ዓመት ታሪክ ያለ ሁልጊዜ ያልተጻፈ በህገ መንግስት ያልሰፈረ በልቦናችን የጸና ስንሮጥ የምናሸንፍበት ስንዋጋ ቀድመን የምንሄድበት አረንጓዴ ቢጫ ቀይ ሰንደቅ ዓላማችን ነው። እንዲያውም ምን ይላል ሰንደቅን ቀደም ያልከው ምሳሌና የጸጋዬ እሸቱ ሰንደቅናት እምነት ነው ዓላማ ነው ሃይማኖት የሚል ሁለቱን እንግዲህ የአንድ ሳንቲም ሁለት ገጽታ ማለት እምነት ያለ ሃይማኖት፣ ሃይማኖት ያለ እምነት ዋጋ የለውም አይደለም። ሰንደቅ ዓላማም እምነትና ሃይማኖትን አይነት እንደዛ ሆኖ የክልል ብሔርን ያለ ይኑር ሁሉም የራሱ ክልል እንግዲህ ህገ መንግስቱን አልቃውም። ህገ መንግስቱ እስከፈቀደ ድረስ አጋር እኩል ሊሆን ይችላል። ግን ህጉ የወጣው እኮ የተቀመጠው ህግ አለ። ምን ሲሆን ነው የሚቀየሩ? ምን ሲሆን ነው ጨርቁ የሚቀደሉ? ማንን ካረገ ምን ይቀጣል? ቁጭ ብሎ ተቀምጧል። ትናንት ብቻ በብሔራዊ ደረጃ ተከብሮ ዝም ብለን ነገ ያን እየረሳን አመት አመን ምን ከብር ከሆን እሱ አይደለም። ሁሌ ግን ዋጋ የተከፈለለት አረንጓዴ ቢጫ ቀዩ ሰንደቃችን ያለውም ሁሉ እኩል ደግሞ ምክንያቱም እዚህ አዲስ አበባ ላይ እኮ የምታየው ነገር በጣም ግራ የሚያጋባኝ ሆቴል አካባቢ አንድ አይተት የኢትዮጵያውን የምኑን የምኑን እኩል ያደርጋል የኢትዮጵያ ሰንደቅ ዓላማ። ኤምባሲዎች እስቲ ስንት ኤምባሲዎች ነው በሀገራችን መሬት ውስጥ የኛ ሰንደቅ ዓላማ በእኛ መሬት ተውለብልበው እኩል ከራሳቸው ሀገር ላይ የሚሄደው? ይሄ ሁሉ ክፍተት ምንድን ነው? አስፈጻሚውም ሆነ እኛም ሆነ ወደ ራሳችን ወደ ክልላችን ብቻ ትኩረን መዝሙርም እኮ አንድ ነው። ብሔራዊ መዝሙር ሲዘመር ነው ዩኤን ላይ የምንሄደው። ብሔራዊ መዝሙርና ሰንደቅ ዓላማ ይዘን ነው ሩጫና ሰላም አስከባሪ የምንሄደው። ስለዚህ ሁለቱ ነገሮች ፍቅር፣ ትውልዱ የኢትዮጵያ ብሔራዊ ሀገር ናት፣ ሉዓላዊ ሀገር ናት፣ ያልተገዛች ሀገር ናት፣ ሌሎች ሞዴል የሆኑባት ነው። ለምን የራሴን ሉዓላዊነት አንድ መዝሙር አሁን ሄደን እኮ ማያውቁ ክልል ውስጥ ህጻናቶች የራሳቸውን ሲዘምሩ ኢትዮጵያን ማያውቅ ስንት አለ? ይሄን ያላስተማረው ምንድን ነው? ትውልዱ ላይ ካሪኩለሙ ላይ መማር አለብን። ወደዚህ ስትመጣ ደግሞ ድህነት ትክክል ነው፣ ግን ያለን ሰዎች ነን። በጣም ላንድ ኦፍ ኦሪጂን የተባለን ተፈጥሯችን በጣም ለም ብዙ ነገሮችን ፈረንጆቹም ደግሞ ድህነቱን የምናደርገው እንዳንሰራ ነው። ስንዴውን ሲወረውሩ እኮ አንዳንድ የዛ ውስጥ እኮ ዘርተ ማይበቀል ብዙ የምናውቃቸው ነገሮች አሉ። ከኛ ሲያግበሰብሱልን የሚጠቅመውን እነሱ የናቁትም ሊያመጡ ይችላሉ። ይሄን እናውቃለን። ስለዚህ አሁን ባለን ምንድን ነው መንቃት አለብን። መንቦጫጨቅ አይደለም፣ መለያየት አይደለም። አንድ ስንሆን እናሸንፋለን። ሁሉም ያስፈልገኛል፣ ምክንያቱም ቋንቋ መግባቢያ ነው። እኔ አክሳም ብዬ ኦሮምኛ ቢሻን ብጠጣ ከመይ ብዬ በትግርኛ ማይ ብዬ ውሃ ብጠጣ አንድ ነው፣ ተግባባው እንጂ ሌላ ነገር ምንም የሉም። ማንም ከማንም አይበልጥም። ስለዚህ ሰውኛ ካስብን እርግጠኛ ነኝ ቀጣይ ኢትዮጵያ ተስፋዋ ጥሩ ነው። ከችግራችን ወጥተን አንድ ሀያል የምትበገር የምታስፈራ ሀገር እንመሰረታለን እላለሁ። አመሰግናለሁ። እሺ፣ በጣም እናመሰግናለን። መልካም ቀን ይሁንልህ።
ልክ ነው ማለት በአድማጮቻችን ጥሩ ጥሩ ሐሳብ አንስተዋል ከልብ ነው እናመሰግነው ሌላ አድማጭ አለ መስመር ላይ ሄሎ አድማጫችን ሄሎ ሄሎ ታሜ ማርቲ ሰላም ነው እንዴት ነሽ ሰላም ነህ አሎ አሎ ሰላም ነኝ እንግዲህ ማርታ ነኝ ከሁለት አውቄያለሁ ሰላም ያነሳው ሐሳብ ትላንትናም የተነሳ ሐሳብ ነው ስለ ባንዲራ ብናወራ የሚያልቅ ጉዳይ አይደለም አዎ የዛሬ ያነሳውት ያው በዋናነት ባንዲራው ላይ አተኩረን ሳይሆን ባንዲራው ከፍ እንዲል የባንዲራው ሌሎች መታወቂያው እኛ ነን አስተሳሰባችን ነው ድህነት ነው እሱ ነው የሚለው ላይ ለማውራት ፈልጌ ነው አዎ ያው ትላንትናም ሰንደቅን በተመለከተ ስለሆነ ያው ዛሬም ተያያዥነት አለ አዎ አንታስ ነው እንግዲህ ባንዲራችን የአንድነታችን መገለጫ አርማችን ባለም አደባባይ የምናውለበልብበት ማንነታችንን የሚያሳይ አርማችን ነው አሁን ግን እየተስተዋለ ያለው እንግዲህ ከጥቂት አመታት ወዲህ እያንዳንዱ የተለያየ እንትን ስላለው የራሱ መገለጫ ስላለው ባንዲራን አንኒ በቃ ይሄንን አታሳዩኝ የሚል ትውልድ እያፈራን ነው አሁን እኔ የሚስተማኝ ስሜት ምን መሰለ አንድ የሚያደርገን አንድ ባንዲራ ዛሬ እኮ ጦር ሜዳ እኮ አንድን አካባቢ ሲቆጣጠሩ እኮ የኢትዮጵያን ቀይ ቢጫ አረንጓዴዋን ባንዲራ ነው ፍላጋችንን የሚያውለበልቡት አይደለም አሁን አንድ የሚያደርገን ባንዲራ ላይ መሰራት አለብን እኛ እኮ በምንማርበት ዘመን ተማሪ በነበርኩበት ዘመን ባንዲራ እኮ አንድ መስሪያ ቤት እንኳን ሲወጣና ሲወርድ እኮ መንገድ እንሄድ እንደሆነ ተማሪዎች ሆነ ቀጥ ብለን ባንዲራው ከወረደ በኋላ ነው ምንገባው ይሄን ያህል የባንዲራ ክብር ገብቶን ነው ያደግ ነው አሁን ግን የባንዲራ ነገር በጣም አሳሳቢ የሆነ ደረጃ ላይ እየደረሰ ነው ማፈሪያስ ከሆነ የሆነ ነው አንዳንዶች ጋር ማለት ነው አታሳዩኝ የሚሉ አሉ ይሄንን ቀይ ቢጫ አረንጓዴ ባንዲራ አላይም የከሌ ነው የሚሉ በአንድ እንትን ላይ የሚለጥፉ አሉ ይሄ መሰራት አለበት ፖለቲከኞቻችን እኔ ትንሽ ተስፋ ማደርገው ታሜ የብሔራዊ አንድነት ምክክሩ አዎ ትልቅ ስራ በባንዲራ ጉዳይ ላይ ይሰራል የሚል እምነት አለኝ እና እንኳን እኛ ሌሎች እኮ የእኛን ቀለማት ተጋርተው እኮ ያለመገዛት ምልክት በቃ የአሸናፊነት ምልክት አድርገው ነው እየወሰዱ ያሉት አፍሪካውያን ትክክል እኛ ግን የራሳችንን ባንዲራ እያሳነስ ነው ይሄ መጣው ደግሞ አንድ ጊዜ ሚዲያ ሰምቻለሁ ባንዲራ ጨርቅ ነው ተብሏል እኮ ጨው መቋጠሪያ ተብሏል ከዛ በኋላ ነው የወረደው በቃ ይሄንን መመለስ ያለብን እናንተ ሚዲያ ሰዎች እኛም እንደ ማህበረሰብ በአካባቢያችን በልጆቻችን ላይ በመስራት በየቀበሌ በየምናምኑ ይሄ ለዱቄትና ለካስታ የሚሰበሰበውን ህዝብ የባንዲራን ክብር ማስተማር አለባቸው የቀበሌ አመራሮች ለሴፍትኔት የሚሰበስቧቸውንም ሁሉንም ኢትዮጵያዊ እና ባንዲራ ላይ መሰራት አለበት ድህነታችንን ደግሞ ለማሸነፍ እያንዳንዳችን ዛሬ እኮ ኢትዮጵያኖች እኮ ከዚህ ዶክተር ሄዶ አሜሪካ ላይ ከሙያ ውጭ የሆነ ስራ ሰርቶ እኮ 16 ሰዓት ሰርቶ እኮ ተገቢ ብር እያገኘ ጥሩ ብር እያገኘ ራሱን እየቀየረ ከዛ በኋላ ነው በሙያው እንኳን አፕግሬድ እያደረገ የሚሄደው እኛ የስራ ባህላችን መቀየር አለበት ከድህነት ለመውጣት ስራን መናቅ የለብንም አሜሪካ ሲሄዱ እኮ የፈረስ ጥርስ እያጠቡ መዋለ ህጻናት እኮ ግንፎ እያገነፉ ሌላም ጥበቃ እየሰሩ ማዲያ እየሰሩ ነው ጥቂቶች ናቸው እኮ በቢሮ ስራ ላይ የሚሰማሩት ስለዚህ እያንዳንዱ ስራ ክቡር ነው ብለን ማይንዳችንን አሳምነን ዝቅ ብለን እስካልፈራን ድረስ አገራችን አትለወጥም የስራ ባህላችን በጣም ዘቅቷል ከጥቂት ጊዜ ወዲህ ደግሞ ያፈራናቸው በአንድ ጀንበር ሚሊየነር ለመሆን የሚናፍቅ ዝም ብሎ ተስፈኛ የሆነ ትውልድ ፈጥረናል በዛ ትውልድ ላይ መሰራት አለበት እንዴ ባለፈው እኮ ሰሜን እዝ እንትን ላይ በሰሜን በእንትን ላይ ማነሱ ደሴ አካባቢ እኮ ጦሩ እያለ ጠቅላይ ሚኒስተር እኮ የስንዴ ማሳ ሲጎበኙ እኮ ኡኡኡ ያለ ማህበረሰብ ነው ያለን አይደለም እንዴ አሉ ጠንካራ ማህበረሰቦች እንዳሉ ደግሞ የሚያጫጩሁ በቃ ምክንያቱም እኛ ሁልጊዜ ተረጅ ሆነን መኖር አንችልም ብሎ በራሳችን ራሳችንን እንቻል ብሎ ከጓሮ አትክልት ጀምሮ እስከ ኩታ ገጽ ማሳዎች ጆይንት እንትን እያደረጉ አሁን ትልቅ አበረታታች ነገሮች እየታየ ነው ምናቀው አፋርና ሶማሌ ላይ እኮ እኛ ሰብል አይተን አናቀም አይደለም እንዴ ዘላን ማህበረሰብ አሁን እኮ ወደርሻ እየተመለሰ ነው ያ ደግሞ ምን ያህል ምዕራባውያንና አሜሪካኖችን እያንጫጫ እንደሆነ ያልጠየቅነውን እየመጣ ነው ብሎ በመርከብ ጭነውልኝ እስከሚያመጡ ድረስ በቃ እያሳፈርናቸው ነውና
አሁንም ብሔራዊ አንድነታችንን ጠብቀን የሀገራችን ሉዓላዊነትን እያስከበርን በአንድ እጃችን መሳሪያችን ድንበራችን በማስከበር በአንድ እጃችን ደግሞ ሞፈራችንን ይዘን በሰብል እህል ራሳችንን ለመቻል ከተረጅነት ለመውጣት እያንዳንዱ በተሰማራበት የስራ መስክ ይሄ የኔ አገልግሎት ነው እጠየቅበታለሁ ብሎ ለአገሩ ለወገኑ እንደሚሰራ አምኖ ካልሰራ በቃ ይሄ ከባድ ነው። ስለዚህ የእያንዳንዳችን ማይንድ መቀየር አለበት፣ የስራ ባህላችን መቀየር አለበት የሚለውን ነው። ታሜ መልካም ብሎ መልካም ቀን። እሺ ማርቲን፣ እሺ ሰላም ወይ። እሺ እሺ። አዎ እንግዲህ ማርቲን ማንሰታለች። ሁላችሁም ጥሩ ጥሩ ሀሳብ ነው እያነሳችሁት ያላችሁት። አድማጭ አለ ሌላ። ሄሎ አድማጫችን። ሄሎ ሄሎ። ጤና ይስጥልኝ ታምዬ፣ እንደምን አደርክ? አለን አለን። አበበ ጉታ ከኢትዮጵያ ሰላም። አመሰግናለሁ ታምዬ። ሰላም ነህ? አለሁ አለሁ፣ ደህና ነኝ። አዎ እንግዲህ ትላንትም ዛሬም የተነሳው ያው ስለ ሰንደቅ ዓላማችን ነው። አዎ ያው ባንዲራ በውጭ ቋንቋ ነው። ባንዲራ ጣሊያንኛ ነው፣ እንትን ነው። ባንዲራ አርማ ነው እንጂ እንትን አይደለም። ፍላግ፣ አሁን ፍላግና ባንዲራ፣ ባንዲራ ጣሊያንኛ ነው፣ አርማ ነው የሚያመለክተው። አዎ እኛ ግን ሰንደቅ ዓላማችን ነው። ሰንደቅ ዓላማ ነው የኛው፣ ሰንደቅ ዓላማ ነው የኛ። እንግዲህ ያው ቀደም ሲል የገቡት አድማጮች ትላንትም ዛሬም ብዙም ብለውታል። እሺ ግን በእኔ አንግል ደግሞ ያየሁት አለ። ያንም እንግዲህ የአቅሜን ለሀገር የማማ ኢትዮጵያ ስልና ማማ ኢትዮጵያ ከሰራው ያየሁትን ችግር ደግሞ እኔ በችግሩ ነው የምመጣብህ። ለምን መሰለህ? ሰንደቅ ዓላማችን ቀደም ባለው ጊዜ የኢትዮጵያ መዝሙር ሲዘመር የመስሪያ ቤት መግቢያ ሰዓትና መውጫ ሰዓት ላይ በዛ አካባቢ የሚሄድ በሙሉ ይቆማል። ቀደም ባሉት በብዙ መንግስታቶች ከነበሩ በነገሱበት የኢትዮጵያ ባንዲራ ሲወጣም ሲወርድም ሰንደቅ ዓላማው ሁሉም ቀጥ ብለው እጃቸውን ወደ ታች አድርገው በተንቀ ቆመው ከቻለ እያዜሙ ከያልቻሉ ደግሞ ዝም ብሎ ይቆምና ነበረ። አሁን ግን ያ ነገር የለም። በብዙ ቦታ ምን ያለ በብዙ አይደለም፣ በግለሰብ በመንግስት መስሪያ ቤቶች እንኳን ሲከበር እኔ እንጃ ብዙ ቦታ ዝም ይዞራለሁ። ዘዋሪ በላይ ከፈለክ። አዎ እና አያለው ሲወድም ሲወጣም አባከና የሚለው የለም፣ የሚያከብረው የለም። እውነት በአመት አንዴ ነው እንዴ የኢትዮጵያ ሰንደቅ ዓላማ የሚከበረው? በአመት አንዴ ለብቻ ሆይ ሆይ የምንለው ሰንደቅ ዓላማ አካልን ከታች ከኔ ጀምሮ እስከ ላይ ያለው ሁሉ ማክበር አለበት፣ መከበር አለበት ሰንደቅ ዓላማችን። አዎ የህልውናችን ማንነታችን ነው። ስንቱ የወደቀበት፣ ስንቱ የሞተበት፣ ስንቱ አጥንቱ የከሰከሰበት ነው አለ እንዴ? ምን ነው የነዛ አጽም የነዛ የስማቶች አይወቅሰንም እንዴ? አይወቅሰንም? ለማ ብለው ነው? ለማማ ኢትዮጵያ አለ እንዴ? ህይወታቸው ልጆች፣ ልጄን፣ ሚስቴን፣ ትዳሬን ሳይል እኮ አገር ትቀድማለች ብሏል። እንደዛ ሄዶ ህይወትን የሰዋው ትክክል፣ እውነት ነው። ለምን አይከበርም? ለምን በቃ ሁሌ ቀደም ባሉት እንደ ኢትዮጵያ ወታደር በነበረበት ጊዜ ቀደም ያለው መንግስት ማለት ነው፣ ከወያኔ ፊት የነበረ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ወታደር ያከብሯል በስነ ስርዓቱ። ቀደም ያለው በንጉሱም ጊዜ ይከበራል። አሁን ምን ተገኘ? ምንድን ነው ምንድን ነው የመጣው? ለምን አይከበርም? ጠዋት ሁለት ሰዓት ሰንደቅ ዓላማ ሲሰቀል ሁሉንም ባለበት ቆሞ፣ ሹፌር እኮ ሆነ እኮ መኪና ስቶ እኮ ይቆማል እኮ፣ እግረኛም እኮ ቆሞ ነው። በቃ ሰንደቅ ዓላማ ያን ሲያደርግ እኮ ያልተገኘ እኮ በዚያ በአካባቢ በፖሊስ ከሄደ እኮ ከተንቀሳቀስ ትታሰራለህ። 24 ሰዓት ታሰራለህ። እኔ ያውቃለሁ 24 ሰዓት በቀድሞ በነበረው በኢትዮጵያ መንግስት ጊዜ 24 ሰዓት ታሰራለህ። ቀድሞ የኢትዮጵያ ፖሊሶች ያስሯል 24 ሰዓት። ለምን አይሆንም? ይህ በጣም ታሚ እስኪ አድርቀ ስራበት። ሲቀጥል ደግሞ ሲቀጥል አንድ ነገር አለ። እውነት ያሳፍራል እኮ የእኛ እኮ ሰንደቅ ዓላማ እኮ ክብር አለው አለ እንዴ? እውነታውን ያ ሰንደቅ ዓላማ በሳምንት አንድ ነው ይታጠባል፣ ይታጠባል። እስኪ እንየው እስኪ። እሺ የመስሪያ ቤቱ ያለው እኮ ቆሽሾ ሲለውም ጫፍ ጫፉ ተቆራርጦ አይደለም እንዴ? ልክ ነው። ሲለውም እኮ ልንገርህ፣ ጠዋት እኮ ወር ወጥቶ እኮ ሲያወርድ የሚያዝንበትም ጊዜ ያየው ቦታ አለ፣ ያየውበት ጊዜ አለ፣ ሙሉ ማስረጃ አለ። ለዚህ ለምን ይረሳል? ሲወርድ እኮ ራሱ አስታጠፍ እኮ አለ። አስታጠፍ በስነ ስርዓቱ ታጥፎ በክብር የቱ ይቀድማል? መጀመሪያ አረንጓዴውንም ከዛ ቀዩንም ቀድመው በክብር ተጣጥፎ ከላይ ያወረደው ባንዲራ ያወረደው ከታች እኮ የሚቀበለው አለ።
አካል ለሱ አስቀብሏል እነዚህ ቆሙት ሁሉ ሰዎች ያ ባንዲራ ሳይርፍ አይንቀሳቀሱ ቆመው ነው እኮ ያንገ የሚያረጉት አሁን ግን ተበጫጭቆ ቀለሙ ይገፈው ኢትዮጵያ ኢትዮጵያ ባንዲራ ለሙሉ አሳፋሪ የሆነ ፈንደቃላማችን ይሄ ነው በአመት አንድ ብቻ ነው የፈንደቃላማ ቀን መስከረም በገባ መጀመሪያው ነው ምናምን ተብሎ የሚሰኝ ብሎ የሚከበረው እሺ አቤ እሺ ሌላ እኔ በጣም አፍራለሁ በጣም እኔ ስንት ጀግኖች የተሰውበት ስንት ኢትዮጵያ ያስከብረው እስከዛው ድረስ ለኛ አስከግልቱን ይሰጠውን እና ደግሞ ይሄን ነገር ብቻ ማቆም ተማራችን ያሳፍራል ታሚ በጣም ሰላም አለልኝ ብቻ ነው ማለት ነው ሌላ አድማጭ ስላለ ነው እሺ እሺ ሌላ አድማጭ አለ ሄሎ አድማጫችን ሄሎ ሰላም ታሜ እንደምን አረፈራችሁ ሰላም ነው ዴቪ ቅርታ ትንሽ አቆየው አረ ችግር የለም ብዙም አልቆየው እሺ እሺ በቅድሚያ ላንተም ለሚዲያ ተቋሙ አክብሮት የላቀ ያለ ነው ጥሩ የሆነ ርዕስ አንስተሃልና ሊከበርበት በሚገባው ቦታ ላይ ይሄ አይሹ ተነስተዋልና ይሄ ባንዲራ በቀላሉ የሚመጣም አይደለምና በዜጎች ላብደም አጥፍ መስዋዕትነት የተከፈለ ነውና ከ32 አመት በፊት የነበረውን ክብሩና ዝናው ሞገሱ አሁንም እንዲመለስልን እንፈልጋለንና ባለፈው ስርዓት ላይ ለኢንሰል ሲከበር እንደነበረም ይታወቃልና ይሄ ባንዲራ በጣም ብዙ ጊዜ ነው ከ1989 ጀምሮ ነው አርማችን ነገር ግን ለ15 አመት ብቻ መከበሩ ቢያሳዝነኝም አሁንም ትውልዱ ላይ ትልቅ መሰራት እንዳለበት ይስማኛል ምክንያቱም አሁን የባንዲራ ብዙ አይነት ድጋፎች አሉ የት መከበር እንዳለበት የትኛው አቅጣጫ መሰቀል እንዳለበት በጣም ብዙ እንትኖች አሉትና ይሄንን እንደው ትምህርት ቤቱ ላይ ትልቅ እንደው ስራ ቢሰራ ባይ ነኝ ሌላው እንደገና ደግሞ የባንዲራችን ላይ አንዳንድ የገዢው ፓርቲም እንደገና ደግሞ አንዳንድም የፖለቲካ ፓርቲዎች ላይም የተለያየ ትርጉም ሲሰጡት እና ያለንም ቀለማቱ ላይ እየተነጣጠቁ አስተሰኛ ትርክትን የተላበሱ መረጃዎችንም ለማይገባቸው ሰዎች እያስተላለፉ እንደሆነም ይታወቃልና ይሄን ባንዲራችንን ትግሩሙና ትክክለኛ ታሪኩን ለማወቅ ድርሳናትን እንደው ገልበጥ ገልበጥ አድርጎ ማንበብ ይረዳል ብዬ ነው ማስበው ከሰው ከመስማት ድርሳናትና ያንብቡ ብዬ ነው ማስበው ምክንያቱም እነዚህ ፖለቲከኛ ፓርቲዎች የተለየ ነገር ትርጉም እየሰጡት ነውና ይሄን እንደው ግንዛቤ ቢፈጠር ለማለት ነው በተለይም ባንዲራ ላይ ያለን ቅራኔ አለ መደቡ እንዳለ ሆኖ ቅራኔ አለ ቅራኔው ደግሞ የሚፈታው በብሔራዊ ኮሚሽኑ አማካኝነት ብዬ ነው ማስበውና እሱን ለማድ እናዳምጣቸው እነሱ የሚሉትን ከታሪክ አኳያ ነው የሚያዩትና እውነት ያለው እዛ ነው እንጂ የፖለቲከኛ ፓርቲዎች ላይም አይደለምና እውነተኛ ታሪክን ለማወቅ ድርሳናትን እንከተል እናንበብላለሁ አመሰግናለሁ መልካም ውሎ ዴቮ ከልብ አመሰግናለሁ መልካም አመሰግናለሁ አዎ እንግዲህ ውድ አድማጮቻችን በመስማት ላይ ያላችሁት አዋሽ 90.7 ኤፍኤም ነው ይመለከተኛል ኢትዮጵያ ነው እስቲ አለ አሁን አድማጮችን ገታ አድርገን የተወሰነ ሐሳቦችን ደግሞ እናወራለን አለ አድማጭ እሺ ሄሎ አድማጭ ሄሎ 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 አድማጫችን እሺ ደህና ይስጥልን አብረ ይስጥልን እንደምን አላችሁ በለጠ ከወረታ እንደምን አለ ሰላም ነው በትክክል ሰላም ነው ታምኝ አሎ አሎ እንዴት ነህ አሎ እግዚአብሔር ይመስገን ሰላም ናችሁ አለን እሺ ምን እንስማ እንኳን እናደረሳችሁላለሁ ትናንት የሰንደቅ ዓላማ ቀን ተከብሯልና ስለ ሰንደቅ ዓላማችን አንዳንድ ነገር ማለት ፈልጌ ነው እንግዲህ ሰንደቅ ዓላማ ስናከብር ሁላችንም መስዋዕትነት የተከፈለበት መሆኑን መዘንጋት የለብንም ብያምናለሁና ሰንደቅ ዓላማ የአንዲት ሀገር መገለጫ ነው የህዝቦቿ የማንነታቸው መገለጫ ነው ብያምናለሁና ሰንደቅ ዓላማችን ስናከብር ከፍ ባለ ሁኔታ መሆን አለበት ብያስባለሁ ሰንደቅ ዓላማ እንደ ቀላል ነገር መታየት የለበትም ብያምናለሁና በተለያየ መንገድ ለሰንደቅ ዓላማ ምን ሰጠው ክብር ከጊዜ ወደ ጊዜ እየወረደ መጣን ብያምናለሁ ታሜ ግድሮ ላይ ሰንደቅ ዓላማ ሲሰቀል የተለያዩ ሰዎች እኮ እየተሰቀለ ከሆነ ቆመው ነው ያን ነገር የሚያስጨርሱት የነበረውና አሁን ላይ ግን ለሰንደቅ ዓላማ ያለን ክብር እየተሸረሸረ መጣን ብያምናለሁና በተሰቦ መንገዴን ብንቀንስና ሰንደቅ ዓላማችን ከፍ ብናደርግ የተሻለ ነው ብያስባለሁ የኛ ሰንደቅ ዓላማ አረንጓዴው ቢጫ ቀይ ደግሞ ደስ በጣም ጥሩ ነጻነታችን ያገኘንበት እኛ ኢትዮጵያውያን መስዋዕትነት የከፈልንበት ነው ብዙ የአፍሪካ ሀገሮች እኮ ሰንደቅ ዓላማችን ዋንዱን ቀለማት ወስደው ያ ራቸው ሰንደቅ ዓላማ አድርገውታል ይሄ ማለት ነው ኢትዮጵያ ሰንደቅ ዓላማ በጣም ነው የተለየ ከፍ ያደረገ ለሌሎችም ነጻነታቸውን የሰጠ ሰንደቅ ዓላማ ነውና ሁላችንም ሰንደቅ ዓላማችን ከፍ ባለ ሁኔታ ማህበረሰቡ በእያንዳንዱ ሴክተር የሚገኙ ማህበረሰብ ለሰንደቅ ዓላማው ክብር ቢሰጥ ለሰንደቅ ዓላማው ቢሰራ የተለየ ሰንደቅ ዓላማ ነውና ሁላችንም በዛው ልክ ብንሰራና ሰንደቅ ዓላማችን ከፍ ብናደርግ የተሻለ ደረጃ ላይ እንደርሳለን ብያምናለሁና ለሰንደቅ ዓላማችን ያለም ግንዛቤ ግን በእያንዳንዱ የሚገኙ ሴክተር ለሁሉም ማህበረሰብ ግንዛቤ ፈጠረ የተሻለ ደረጃ ያደርሰናል ብዬ አስባለሁ ታሜ እጅግ አድርጌ አመሰግናለሁ እሺ ከልብ አመሰግናለሁ እኔም መልካም ቀን ይሁንልህ
ጥሩ ጥሩ ሐሳቦች ከእናንተ ውድ አድማጮቻችን እየተነሱ ነው። እስቲ ትንሽ አድማጮችን ገታ አድርገን አንዳንድ ሐሳቦችን እናንሳ። ሰንደቅ ዓላማ የሕግ የበላይነት መገለጫ ነው። የሕግ የበላይነት የአንድ ሀገር የሉዓላዊነቷ የሕግ የበላይነትን የምንገልጽበት ነው። ሰንደቅ ዓላማ ሲሰቀልና ሲወርድ የምንቆመው ሁላችንም ከሕግ በታች ነን፣ ከኢትዮጵያ በታች ነን ብለን ነው። ሰዎች ነን። ኢትዮጵያ የምትባል ሀገር አለች። የጋራ መኖሪያ ቤታችን አለች። የጋራ እናታችን አለች። ምን እንበላት? ብዙ ማለት እንችላለን። የእሷ መገለጫ ነው። ያ ደግሞ የሕግ የበላይነት ሲሰፍን ነው። የሕግ የበላይነቱን መስፈኑን የምናውቀው ደግሞ ሰንደቃችን ከፍ ብሎ በኩራት ሲውለበለብ ነው። ምክንያቱም አንድ ሀገር አንድን ሀገር ሲያሸንፍ የሚያደርገው ለምሳሌ የሰንደቅ ዓላማ አስተሳሰብ እንዲወርድ አንዱ መነሻ ሀሳቡ የጀመረው ጣሊያን በአምስቱ በወረራ ጊዜ ያደረገችው ስራ ነው። በኋን ያዛኔ ጣሊያንን ያሸነፉበት ሚስጥሩ ለሰንደቅ ዓላማቸው አያቶቻችንና ቅድመ አያቶቻችን አባቶቻችን ለሰንደቅ ዓላማ ያላቸው የከበረ ልባዊ አክብሮት፣ ቁርጠኝነት ያ ነው። እንዴ በባዶ እግራቸው እንደዚህ በተደራጀ ዘመናዊ መሳሪያ ሳይሆን በባዶ እግራቸው እጅ በእጅ ከታጠቀ ሰራዊት ጋር ታግለው ያሸነፉበት ሰንደቅ ዓላማ። ሰንደቅ ዓላማቸው እምነታቸው ነው። ሰንደቅ ዓላማቸው ህልውናቸው ነበር። ያንን ህልውና ለማፍረስ ቅድም ብያቸዋለሁ፣ ያንድን ማህበረሰብ እሴት የምናፈርስ ማህበረሰብን ለማፍረስ ከፈለግን የጠነከረ እሴት የተገነባበትን ቦታ መለየት ነው። አንዱ ሰንደቅ ዓላማ ላይ ነው። ሰንደቅ ዓላማው ከፍ ሲል ኢትዮጵያዊነት ነው፣ የዛ ሀገር ሉዓላዊነት ነው፣ የሕግ የበላይነት ነው። ቅድም አንዳንድ አድማጮችም አንስታችኋል። በሰንደቅ በባንዲራው አምላክ ሲባል በሕግ አምላክ ሲባል ሰዎች ይቆሙ ነበረ። ዛሬ ግን በሰንደቅ ዓላማው ላይ መግባባት አጥተናል። ይሄ ደግሞ ሆን ተብሎ በዚህ ልዩነት ውስጥ እንድንመጣ ያልተደረገበት፣ ለምሳሌ በግል ትምህርት ቤቶች ላይ ሰንደቅ ዓላማ እንዴት ነው የሚከበረው? እንዴት ነው የሚሰቀለው? በመንግስት ትምህርት ቤቶች ውስጥ ለሰንደቅ ዓላማ ውስጥ ትኩረት እንዳንሰጠው እንድናናዩ፣ ጨርቅ ነው የጨው መቋጠሪያ ነው ተብሎ ዝቅ እንድናደርገው የነበረንን አሁን ሊመስለን ይችላል። አዎ ጨርቅ ነው፣ ምንም ሀቅ ነው። ነገር ግን ያ ጨርቅነቱ አይደለም። በዛ ጨርቅ ላይ ያለው ዓላማ ነው። በዛ ጨርቅ ላይ ያለው ዓላማ ማህተብ ነው፣ የነጻነት ምልክት ነው፣ የአንድነታችን ምልክት ነው፣ የሃይማኖታችን የሃይማኖት ነጻነታችን ምልክት ነው፣ የመተሳሰባችን ምልክት ነው። ላንግባባ እንዳንግባባ ያደረጉን በዚህ ከዚህ ነው። ምክንያቱም ከዚህ አለመግባባት ስንጀምር ለእነሱ ትልቅ ክፍተት ነው። ለሞራል ውድቀታችን፣ ለባህላችን ውድቀት፣ ለአስተሳሰባችን ውድቀት። ቅድም እንዳነሳችሁት እናንተም ውድ አድማጮች፣ አሁን ያለው ትውልድ ላይም የምናየው ይሄ አይነት አመለካከት እንዲፈጠር የተደረገው ኢትዮጵያዊነት፣ ሀገር ህብረ ብሔራዊነት እንዲጠፋ ከተደረገበት አንዱ ሰንደቅ ዓላማ ላይ ያለን አመለካከታችንን ማዛባት ነው። ሰንደቅ ዓላማ ላይ ያለን አመለካከት ሲዛባ፣ ቅድም ብያቸዋል፣ ፍትሐዊነት ይዛባል። የሚገዛን የሞራል ህግ የሚገዛን የሥነ ምግባር ህግ የሚገዛን ምንም የለም። አሁን እኮ በጥቂቱ ማየት እንችላለን አለ የትራፊክ መብራት ትራፊክ ፖሊሱ ካለ ነው ሰዎች የሚያከብሩት። የህግን የምናከብረው ህግ አስከባሪው ካለ ነው። ህግ አስከባሪው ከሌለ ህግን አናከብርም። እሱም አሁን እንደውም ህግ አስከባሪው አንዳንድ የተበላሸ አመለካከት ያላቸው ህግ አስከባሪዎችም ህግን ከማስከበር ይልቅ ህግን ሲጥሱም እናያለን። አንዳንድ ነው የምለው። ይሄ ከምን መጣ ብለን ስንመጣ የተሰራብን ስራ አለ። ለምን ብን ያለመግባባት ከተግባባን እኮ በአስተሳሰብ አንድነት ከቆምን እኮ ለችግራችን መውጫ መንገድን እናገኛለን። ማየት እንችላለን። ህዳሴን በእነዚህ ሶስት ዓመት ውስጥ ምን ያክል ላይ አደረስ ነው። ህዳሴ ግንቡ ግድቡ የተሰራበት ዋና ዓላማ እውነት ኤሌክትሪክ እንድናመጫ አልነበረም። ሳቦታጅ ነበረ፣ ለሌላ ዓላማ ነበረ። ግን ህዳሴ ከዜሮ ተነስቶ ዛሬ ኤሌክትሪክ እንዲያመነጭ ዛሬ ያለበት ቦታ እንዲደርስ ያደረገን መደማመጥ መቻላችን ነው። በዚህ ውከት ውስጥ ጭምር ማለት ነው። እንደነዚህ አይነት ትልልቅ ነገሮች እንዳንሰራ አንደኛው የመለያየታችን ምክንያት ሰንደቅ ዓላማ። የሰንደቅ ዓላማ በዋናነት አተኩሬ አጽንኦት ሰንቼ የምናገረው የሕግ የበላይነት የአንድ ሀገር የሕግ የበላይነት መገለጫዋ ነው። የአንድ ሀገር የህዝብ ነጻነት መገለጫው ነው።
ስለዚህ አሁን የጋራ የሆነ የውል የሆነ ህብረ ብሔራዊነታችን ሊገልጽ የሚችል ሰንደቅ እንዳይኖርን በዛም እንዳንግባባ ከተሰሩብን ቆሻሻዎች አንዱ አሰሳሰባችን ላይ ነው። ይሄን አሰሳሰብ እንድንጥል ነው ዛሬ አጽንኦት ይዤ የመጣሁት። ለዛም ነው ከዚህ አሰሳሰባችን ግን መጀመሪያ የምንወጣው እኛ ድህነት ውስጥ አለን። ከድህነት ውስጥ ቅድም ብያቸዋለሁ በሴፍት ኔት የሚለው በስሌቭ ኔት ብንቀይረው ደስ ይለኛል። ስሌቭ ኔት የባርነት መረብ የነቀዘ ስንዴ ሲሰጡናል ሁሌ በስንዴ እኛ የተሻለ እንዳንሰራ በእርዳታ እንድንኖር እኛ ወደሆነ ስናስብ እርዳታው ሲቆም በእነሱ ልክ ፈረስ አይታችሁ ከሆነ ፈረስ ሉጓም ይገባለታል ነጂው እንደፈለገ እንዲመራው ማለት ነው። አሁን ይሄንን ልጓም የባርነት ልጓምን እንድናጣጣ መንቃት አለብን ነው። ይሄንን መንቀናቀው ደግሞ ሰንደቃችን ከፍ ሲል ነው። ሰንደቃችን ከፍ ሲል በእኛ ልብ ውስጥ በእኛ አስተሳሰብ ውስጥ ከፍ ማለት አለበት። ያ ቁሱ አይደለም ማለት ጨርቁ አይደለም ከፍ የሚለው በልባችን ውስጥ የህግ የበላይነት የፍትሃዊነት ሰንደቅ ከፍ ማለት መቻል አለበት። እኔ ስለሌላው መኖር መጀመር አለብኝ የሚለው አመለካከት ነው። ሰንደቁ ውስጥ የምናየው አረንጓዴ ቢጫ ቀይ ውስጥ ትርጉሙን ብናየው ያንን ነው የሚያሳየን። ሌሊ ብዙዎች አሁንም ደግሜ ለዋለሁ አሁንም በዚህን ሰዓት መስዋዕትነት እየከፈሉ ያሉ ውድ የኢትዮጵያ ልጆችም ጭምር ቀደምትም የከፈሉት ሌሎቻችን እንድንኖር ነው። ሌሎቻችን ነጻ ሆነን እንድንኖር ነው። በነጻ አስተሳሰባችን ፍላጎቶቻችን በነጻ እንድንገልጽ በነጻነት እንድንመላለስ ብዙ ነገሮቻችን እኮ ዛሬ ያያዝናቸው እንደቀለሉብን ግን ወርቅ የሆኑ ነገሮቻችንን እንድንይዝ ያደረጉን የነዛ መስዋዕትነት ነው። ታዲያስ እኛ በተሰማራንበት ከፍ እንልናደርገው ይገባል። በሐቀኝነት በታማኝነት በግልጸኝነት በተጠያቂነት ስራዎቻችን ልንሰራ ይገባል። ወደ መፍትሄው መምጣት መቻል አዎ የብሔራዊ መግባባት ማለት የርቅ ኮሚሽን የብሔራዊ የርቅ ኮሚሽን የመግባባት ኮሚሽን ምንድነው የዛ ህዳር ላይ ይጀምራል የምክክር ኮሚሽኑ ማለት ነው። አንዱም ይነሳው ነው ግን እኛ ከዚሁ አመራችንን ማዘጋጀት መቻል አለብን። የሰጡንን መርዝ የሰጡንን ያሰሳሰብ ይቆሸሽ አመድ የሆነ አመራችን ላይ እውነት ቀና ብለን እንዳኔ ካደረው ያስጎነበሱ ብንን አሰሳሰብ ማራገፍ መቻል አለብን። እሱም ደግሞ ትክክለኛውን ሐሳብ ይዘን ነው። ትክክለኛው ሐሳብ ምንድነው? ከድህነት ልንወጣ ይገባል። ድህነት አሰሳሰብ ነው። የማት የቁስ አይደለም ትልቁ ያሰሳሰብ ድህነት። አሰሳሰብ ድህነት ማለት ደግሞ እኔ ብቻ ልኑር የሚለው የኔና የኔ ብቻ የሚል ሐሳብ ነው። ወይ አይሰራም የሚሰሩትን ደግሞ ያደናቀፋል። ለምን? ሌላኛው ባንዳ ስለሆነ ባሪያ ስለሆነ በባንድነት ውስጥ ማለት ነው። ልክ ፈረስ ጋሪው ከልጓሙ ሲፈታ በፈለገው አቅጣጫ እንደፈለገው ይሄዳል። ልጓሙ ካልተፈታለት ግን በነጂ ውስጥ በቁጥጥር በሚነዳው በሚመራው በጋሪው በሚዘውረው ቁጥጥር ውስጥ ነው። እኛም ከዚህ ከቁጥጥር ውስጥ ልንወጣ ይገባል። ድህነት እንዳሻው እንዲዘውረን ለሌሎች ባሪያ እንድንሆን ለሌሎች ባንዳ እንድንሆን ለሌሎች ተጽዕኖዎች ለሌሎች ቀዳዳ እንድንከፍት ካደረገን የድህነት ልጓሙ ውስጥ መውጣት አለብን። ይሄኛው ደግሞ የምንወጣበት ሰንደቃችንን የሰንደቅ ዓላማችንን በልባችን ከፍ ስናደርግ ሰንደቅ ዓላማችን የጨርቁ መገለጫው እኛ ውስጥ ለሌሎች ነጻነት መኖር ለሌሎች ፍትህ መከበር ለሌሎች የሌሎችን ተስፋ ማብዛት የሌሎች እድገት የሌሎች ልማት እንዲቀጥል ማድረግ ከዛ የኔም እድገት ይቀጥላል ማለት ነው። ይሄንን ሐሳቤ ነው ልናመጣ የሚገባው። የኛን ባህላችንን ማውጣት ማጉላት እሴቶቻችንን ወደፊት ማምጣት በእሴቶቻችን መኩራት በሀገራዊ ማንነታችን መኩራት በቋንቋችን መኩራት በቋንቋችን መማር በቋንቋችን መናገር በሃይማኖቶቻችን በሃይማኖቶች አስተሳሰቦቻችን እርስ በርስ መከባበር መቀባበል እነዚህ አጠቃላይ ስንከታቸው ሰንደቅ ውስጥ ነው። ሁላችንም ሰንደቅ ውስጥ ነው። ሰንደቁ ደግሞ ኢትዮጵያዊነት የሚገልጽ ነው። ኢትዮጵያዊነት ደግሞ ሁላችንንም የሚያቀፍ ሆኖ መምጣት መቻል አለበት። አቧራው ልናራግፍ ይገባል። አሁን እነከሌ እነከሌ አይደለም ቅድም ብያቸዋል አካባቢያችን ቆሽሾ ምንድነው ስንል እንዲህ ሳይሆን እኛ ብንነሳ አካባቢያችን ማጽዳት እንችላለን አቅም አለን
ለዛም ነው ሰንደቅን ምክንያት አድርጌ ዛሬ እንድናወራ የፈለኩትና ይሄን ሐሳብ አጽኑ ሰጥተን ለናየው ይገባል። አለበለዚያ ግን ሁል ጊዜ ምንድነው ምን ሆኖ የሌሎች መጠቀሚያ ነው ምን ሆኖ የታሪካዊ ጣላቶቻችን የማይፈልጉት ዋንኛው እኛ ልቀን እንዳንወጣ ነው። እኛ በሁለት እግሮቻችን እንዳንቆም ነው። ለዚህም ነው ልዩነቶቻችንን አምጥተው የሚከፋፍሉ። ልዩነቶቻችን ውድ አድማጮቼ ውበታችን ነው። ልዩነቶቻችን ማንነታችን መገለጫ ነው። ፈጣሪም በልዩነት ውስጥ ነው ያመጣን። በልዩነት አንድነት ውስጥ ነው ያመጣን። በአንድነት ልዩነት ውስጥ በራሳችን አካል እንኳን ማየት እንችላለን። ስንት የሰውነት ክፍል አለን? የተለያየ የሰውነት ክፍል አለን። ግን አንድ ሰው ስንባል የተለያየ የሰውነት ክፍሎቻችን ተዋቅረው አንድ ሰው አቶ ከበደ የሚባለው ሰው የተለያየ ነው። ታምራት የሚባለው ሰው የተለያየ አካል ክፍሎች አሉት። የነዛ አካል ክፍል የእጅ ቢወድቅ መንገድ ላይ ብታዩት የሰው እጅ ነው የምትሉት እንጂ ታምራት የሚባል ሌላ የሚባል አይደለም። የሰው እጅ ነው የሚባለው። የውል ማንነት አለን። እሱም ሰውነትን በሰውነት ውስጥ የተለያየ አካል አለ ማለት ነው። በኢትዮጵያዊነት የተለያየ አለ። ኦሮሞ ልንሆን እንችላለን፣ አማራ ልንሆን፣ ትግራዋይ ልንሆን እንችላለን፣ ጉምዝ ልንሆን እንችላለን፣ ቤኒሻንጉል ልንሆን እንችላለን፣ ከምባታ ልንሆን እንችላለን፣ ሀዲያ ልንሆን እንችላለን፣ ከፋ ልንሆን እንችላለን፣ ጥሩ አፋር ልንሆን እንችላለን። ግን ኢትዮጵያዊ ነን። ሙስሊም ነን፣ ክርስቲያን ነን፣ ዋቀፈታ ነን፣ ሌሎችም እንለን፣ ግን ኢትዮጵያዊ ነን። ይሄ ኢትዮጵያዊነት መልክ ከዓለም ገጽታ ላይ በዲክሽነሪ የድህነት የኋላ ቀርነት የጦርነት መገለጫውን እሱን መቀየር አለብን። እሱን ደግሞ ልንቀየር የሚገባው ቆሻሻውን ስናራግፍ ነው። የድህነት አሰሳሰብ ቆሻሻው ለኔ ብቻ ልኑር የሆነ የከተቱ ከገባንበት ፖለቲከኞቻችን ከከተቱን ሳጥን ውስጥ ልንወጣ ይገባል። ወደ ሰውነት መምጣት መቻል አለብን። ሰውነት ዓለም አቀፋዊነት ነው። ኢትዮጵያዊነት ደግሞ ዜግነታችን። ኢትዮጵያዊነት ደግሞ ይሄ ባለ ሀገርነት። ኢትዮጵያ የምትባል ሀገር አለን። በዚች ሀገር ውስጥ ስንኖር ግን ሁሌ እንደምል እኛናችን በምንፈልገው መነጽር ሳይሆን ለሁላችን የምትበቃ ሀገር ሁላችንም ሰንደቁ የሰንደቅ ዓላማችን ሁላችንም ከስሩ የምንሆንለት የህግ የበላይነት ፍትሃዊነት የሚከበርበት እንዳላችሁት ውድ አድማጮች አሁን ሰንደቅ ሲወጣ ሁሉ ሰው ቆሞ አክብሮት ነው ሰንደቁ የስርዓቱ እስኪያበቃ ድረስ እሱ ሰየውን እሱ መቀጠል መቻል አለበት። ይሄ ነው እሴቶቻችን ያፈረሰውን የጠነከረውን የቀኝ ግዛትን እንቢ ያስባለን እሴት እሱ ነበር። ለምሳሌ የኢህአዴግ መንግስት አዲስ አበባን ሲቆጣጠር ከመቆጣጠሩ በፊት ለሳምንታት በፊት ምንም መንግስት አልነበረም፣ ግን ህዝቡ መንግስት እንዳለ በስነ ስርዓት ይወጣ ይገባ ነበር። የታጠቀውም የወጥ የህብረተሰባዊት ኢትዮጵያ መንግስት ወታደርም ያን የነበረውም መሳሪያውን ይዞ ቀጥታ ነው እጅን የሰጠው። እንዳሁን ቢሆን እንዳሁን አሰሳሰብ ቢሆን ምን ያክል እልቂት ምን አለት የነበረን እሴት አለ አንዳንዴ ልናደንቅ የሚገባው ነበር። የጠነከ እሱን እሴት ነው ያፈረሱት። እሱ ደግሞ ሰንደቅ ዓላማችን ላይ የነበረ እሴት ነው። እሱ ሴት መምጣት አለበት። ህዳር ላይ የሚጀመረው የብሔራዊ ምክክር ኮሚሽን አንዱ ያለመግባባታችን የዘሩብንን ዘር ቆሻሻ አመዱን ልናስወግድበት የተፈጠረ መድረክ አለ። እሱ ላይ የምናነሳው አንዱ ይሄ ነው። ሰንደቅ በሆነ አመት ላይ በሆነ ቀን ላይ ሳይሆን በየዕለት ስራችን ውስጥ በየዕለት ተግባራችን ውስጥ በየዕለት የህይወት ምልልሳችን ውስጥ ሰንደቁ ከፍ ሰንደቅ ከፍ ማለት የህግ የበላይነት የህግ የበላይነት ማለት በእኔ ሊደረግ የማልፈልገውን በሌሎች ላይ አለማድረግ ነው። ለእኔ ሊደረግ የምፈልገውን ለሌሎች ማድረግ ነው። ይሄ ነው ቅዱሳት መጽሐፍትም የሚሉት ህግጋት በሁለት ይጠናቀቃሉ። አንድ ፈጣሪን አምላክህን በፍጹም ነፍስ በፍጹም ኃይል ትወዳለህ፣ ትፈራለህ፣ ታከብራለህ። ሁለት ደግሞ ባልንጀራን እንደ ራስህ ትወዳለህ። ህጎች ይሄ ነው። ከዚህ ውጪ ሲሆን ነው ህግ የሚያስፈልገው። የህግም ዓላማ ይሄ ኢጎይስት ማለት ሰልፊሽነት የተሞላውን የሰው ማንነት መቆጣጠር ነው። ስለዚህ ሰንደቃችን ከፍ እንድትል ከተፈለገ በእኛ ልባችን ውስጥ በቤታችን ውስጥ መጀመሪያ ሰንደቃችን ሰውነት ከፍ ሊል ይገባል የሚለውን መልእክት አጽንኦት ለመስጠት ነው። እንግዲህ ውድ አድማጮቻችን ባለን ሰዓታችንም እየሄደ ነው። ወደ
አንድ 20 ደቂቃ አካባቢ ያለን ኦልሞስት 15 ደቂቃ አካባቢ ያለን እንግዲህ በዚህ ሰዓት ላይ አንድ 3 4 አድማጮቻችን ማስተናገድ እንችላለን እናንተን ሐሳብን አስተያየት በ0115543316 በ0115543319 ላይ በመደወል ስለ ሰንደቅ ዓላማችን አንስተናል። ሰንደቅ ዓላማችን ምን መምሰል አለበት? በለት ህይወታችን ውስጥ የሰንደቅ ዓላማችን ትርጉሙ ልንኖረው ይገባል። አትሌቶቻችን እኮ ሰንደቃችን ከፍ እንዲል ያደረጉት 11 ሰዓት ላይ ከአውሬ ጋር ታግለው ብርድ ቁርስ ሳይሉ ትሬኒንግ ሰርተው አይደለ? በዓለም አትሌቲክ በስፖርት መንደሩ ላይ ከፍ የሚያደርጉት ለምሳሌ አበበ በቂላ አይታችሁት ከሆነ በባዶ እግሩ ሮጦ ነው። አበበ በቂላ ሲያሸንፍ ብዙ ነገሮችን ነው እዛ ጋር የተገለጠበት በባዶ እግሩ። ዳግም ምንድነው ነው የበላይነትን የዚህ የዘር የበላይነትን ያሳፈረበት ከፍ ያደረገበት ሰው እንደሆነ የብዙ ነገሮችን መተንተን እንችላለን በአበበ በቂላ አሸናፊነት ላይ። ከዛም በኋላ ተደጋግመውታል እስከ ዛሬ ያሉት ውድ ኢትዮጵያ አትሌቶች እነሱ ዘንደቃቸውን ከፍ አድርጉ። ግን ዝም ብለው አይደለም፣ ሰርተው ነው፣ ለፍተው ነው፣ ነጭ ላብ አውጥተው ነው፣ ከብዙ ነገር ራሳቸውን አቀበው ነው፣ መስዋዕትነትን ከፍለው ነው። ታዲያኛስ ምን ላይ ነው ያለው? በዚህ ሰዓት እየሰማኝ ያለ አድማጮች፣ ታላላቅ አባቶች፣ እናቶች፣ ከኔ በትምህርትም በእድሜም በብዙ ነገር የምትልቁ ታላላቆችስ፣ ታናናሽ ወንድሞች፣ እኩዮች ምን ታስባላችሁ? ኢትዮጵያዊነት ማለት ሰውነት እኮ ማለት ነው። ሌላ ግዑዝ ነገር አትጠብቁ። አቧራውን እናራግፍ፣ አመዱን እናራግፍ ከአእምሯችን ውስጥ። ለመስራት እጆቻችንን ሰብስብ። እስከ ዛሬ ድንጋይ ለመወርወር፣ እስከ ዛሬ መሳሪያ አንስተን እርስ በርሳችን እንድንበላላ ያደረጉንን ያንን አቧራ አራግፈን ለሀገር ድህነትን ለማሸነፍ ባሪያ ያደረገን ድህነት ነው። ድህነትን ለማሸነፍ በኢትዮጵያዊነት ሰንደቅ ስር ልንሰባሰብ ይገባል። ሰንደቁን ከፍ ልናደርግ ይገባል። ኢትዮጵያዊነት አያት ቅድማያቶቻችን አድዋ ላይ ያስመዘገቡት ድል ለአፍሪካ ለተገፉ ህዝቦች ነጻነት ነው። ከአፍሪካ አልፎ ለጥቁር ህዝቦች ነጻነት ነው፣ አርማ ነው፣ ምልክት ነው፣ መታወቂያ ነው የሆነው። ይህንን መታወቂያ ግን በዲክሽነሪያቸው ላይ ኢትዮጵያዊ ማለት የድህነት የጉስቁልና የረሃብ መገለጫ ያደረጉትን እሱን እኛ ደግሞ በስራ ልንለውጠው ይገባል። እጆቻችን ላይ ያሉትን እድሎች በመተግበር ወደ ልማት እንድናመጣቸው ይገባል። ዛሬ መሳሪያ ማንሳት አይደለም ለማሸነፍ። ድህነትን የምናሸንፈው ያስተሳሰብን ልቀት በማምጣት ነው። ያስተሳሰብ ልቀት የሚጀምረው ለእኔ መኖር አንተ ታስፈልገኛለህ ስል ነው። ለአንተ መኖር እኔ ያስፈልጋለሁ ስል ነው። ትናንትና በምክንያት ነው ወይዘሮ ክያን ያመጣ ነው። ምክንያቱም የወይዘሮ ክያ መኖር 374 ወገኖቻችን ከአእምሮ መታወክ ህመም ውስጥ እንዲወጡ ምክንያት ሆኗል። ታዲያ ወንድም አንተ ምን እያረክ ነው? ለሌሎች መታወክ ምክንያት ነው ወይስ ሌሎች ጨርቃቸውን ጥለው እንዲታወቁ አእምሯቸው እንዲታወክ ከሰውነት እንዲወጡ እየሰራህ ነው ያለው? ምኑ ላይ ነው ያለው? ለዛም ነው ሰንደቄ ነው፣ ኢትዮጵያዊነት ነው፣ ሀገሬ ነው ብለን የምንልበት ከፍ የሚለው ለሌላውም መኖር ምክንያት ስንሆን ነው። አንድ ሰው 374 ለዛውም ያለምንም እገዛ ማለት ይህን ያክል በራሳቸውን የጀመሩት ራሳቸው መኖሪያ ቤት ውስጥ ሌሎችም አሉ። ለምሳሌ አስምሮም የሚባል መርካቶም አካባቢ ያለ ልጅ አለ። እንደዚሁ የአእምሮ መታወክ ያለባቸውን ወገኖች እየሰበሰበ እያጠበ ብዙዎችን ወደ ሰላም ህይወት የመለሰ እሱ ማቆያ የለውም፣ ግን እንደዚህ አድርጎ የሚመልስ ልጅ አለ። አንድ ሰው ምን ያክል ስራ እንደሚሰራ በጋራ ስንሆን ምን ያክል ደግሞ መስራት እንደምንችል በየሶሻል ሚዲያው ላይ ሶሻል ሚዲያውን ለተሻለ ነገር ብንጠቀምበት ኢትዮጵያ ልቃ ትወጣለች። ኢትዮጵያ ልቃ ስትወጣ ያንተ የእኔ የሁላችን ኑሮ ይስተካከላል፣ ሰንደቃችን ከፍ ይላል። ምልከታው ከድህነት ውስጥ ከረሃብተኝነት ውስጥ የጦር ምሳሌ ስንባል ኢትዮጵያዊ፣ የግጭት ምሳሌ ስንባል ኢትዮጵያዊ፣ በዘር መበላላት ብንባል ኢትዮጵያዊ፣
እርስ በርስ በመጠላለፍ ኢትዮጵያዊ የተሰጠንን መልከታ መልክ ልንቀይረው እንችላለን። ይሄን ስንል አንድነታችንን ጠብቀን ነው። አንድ አይነታዊ ነገር እንዲመጣ አይደለም። አንዳንዶቹ አንድ አይነታዊ እንዲመጣ ኢትዮጵያዊነት ማለት አንድ አይነታዊ አይደለም። በጣም ለናስብ ይገባልን በጣም እናስተውል። ኢትዮጵያዊነት ማለት አንድ አይነታዊ ከለር አይደለም። ለዛም ነው ኢትዮጵያን በየራሳችን መነጽር ማየት እናቁም። ኢትዮጵያ ለሁላችን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ሁላችን የምታቀፍ ሁላችንንም መብታችንን ግዴታችንን የምናውቅባት መብታችን የሚጠበቅባት አልፈን ለሌሎች ወንድምና እህቶቻችን አፍሪካውያን ለሌሎችም ተምሳሌት የምንሆንበትን መንገድ እንጀምር ነው። ፈጣሪ ደግሞ አስጀምሮናል። ፈጣሪ መንገዱን አስጀምሮናል። ያንን መንገድ እንከተል ነው። ስለዚህ የቱጋንን ነው እንጠይቅ እስቲ። በምን ሰራው ስራል? ቤተሰቦቻችን ላይ ምን እየዘራን ነው? ልጆቻችን ላይ ምን እየዘራን ነው? ኢትዮጵያዊነት ምንድነው? ሌላው ኢትዮጵያዊነት ማለት እኛ ሀገራችን ብለን የምንጠለልባት መኖሪያችን ናት። ሌላ ሀገር የለንም። ከኢትዮጵያዊ ስንወጣ ስደተኞች ነን፣ ባሮች ነን። ነጻነት የለንም። ሲፈልጉ በእነሱ ፍቃድ ስር ነው ያለው። ይሄንን ደግሞ ሊያደርጉ በዚሁ በኖርንበት በሀገራችን ጭምር እንዲሆነን እንድንኖር ተበታትሰን እንድንኖር ሲሰሩ ይኖር ግን አልተሳካም፣ አይሳካምም። ፈጣሪ አስጀምሮናል፣ ግን ለዚህ አዲስ ጉዞ ራሳችንን እናዘጋጅ ነው፣ እንታጠቅ ነው፣ ለስራ እንታጠቅ ነው። ከወሬ ከማውራት ተቆጥበን በመደማመጥ ውስጥ ለችግሮቻችን ላለመግባባቶቻችን ለመነጋገር ወገባችንን ጠበቅ እናድርግ፣ እናንብብ፣ እንጠያየቅ፣ እንስቲ እንጎበኛኝ። ቤት ውስጥ ያሉት የሚጠይቃቸው ያጡ የሚጎበኛቸው ያጡ በብዙ ጭንቅ ውስጥ ያሉትን እነሱን እንመልከት። እነሱን ስንረዳ ሰውነት ሲከፍ ሲል ኢትዮጵያዊነት ከፍ ይላል። እኛ እየበላን ሌሎች ሳይበሉ የሚኖሩ ብዙ አሉ። ገጽታችንን ቀይር። እርስ በርስ እንያዝ። በጎዳና ላይ ያሉ ወንድምና አያቶቻችን ልጆቻችን የሆኑትን ወገኖቻችን የነሱ ገጽታ ይቀየራል። 10 ብር 50 ብር በመስኮት መስጠት አይደለም። መኪና ውስጥ ሆነን የነሱ ህይወት እንዲቀየር ግን እያንዳንዳችን የየራሳችን ጠጠር እንጣል ነው። ያኔ ጠጠሩን ስንጥል ኢትዮጵያዊነት ይገነባል። ሰንደቁ ከፍ ይላል። አይደለም ለአፍሪካ ከፍ ይላል፣ ለዓለም ከፍ ይላል። ሰውነት የሚከበርበት፣ ሰላም የሚከበርበት፣ መተሳሰብ ያለበት ኢትዮጵያዊነት ከፍ ይላል። ኢትዮጵያዊነት ማለት ሰውነት ነው። በሰውነት ውስጥ ብዙ መገለጫዎች አሉ። የዛ መገለጫ ነው ሰው። እንደ ሰውን ስንቀበል ሃይማኖቱን፣ ብሔሩን፣ አመለካከቱን እንቀበላለን። እንደሱ እንድንሆነ አልተው ግን ልዩነትን በአንድነት ውስጥ እናስኬዳለን። ያለመግባባቶቻችንን መፍታት የምንችልበትን የጋራ ሴቶቻችንን ልናመጣ ልናወጣቸው ወርቆቻችንን አፈር የያዛቸውን አመድ የያዛቸውን ወርቆቻችንን ልናራግፈን ልንጠቀምባቸው ይገባል። አንደኛው እሴቶቻችን ናቸው። የጠነከሩ እሴቶቻችን አለ። እነሱ ስለተመቱ ነው ዛሬ ያለው ትውልዱ ላይ እጃችን አንቀስር። ትውልዱ የፖለቲከኞች የገዢዎቻችን ውጤት፣ ዛሬ ያለው ትውልድ ውጤት የገዢዎቻችን ውጤት ነው። ይህንን ሀቅ እንዋጠው። የኛም ውጤት ነው፣ የቤተሰቦችም ውጤት ነው። ዛሬ ያለው ትውልድ ከየትም አላመጣው። ይሄን ትውልዱ ላይ ያለውን ነገር ግን ለማራገፍ ዛሬ እንስራ። እንድንሰራም ፈጣሪ ዛሬን እድል ከሰጠን በህይወት እንድንኖር ካደረገን አንዱ ግንባር ይሄ ነው፣ ከድህነት የምንወጣበት። ውድ አድማጮች እየሰማችሁት ያላችሁት አዋጅ 90.7 FM ይመለከተኛል ኢትዮጵያ ነው። ከዘወትር ከሰኞ እስከ ሐሙስ ከአራት ሰዓት እስከ ስድስት ሰዓት የሚቀርብላችሁ በማህበረሰባዊ ጉዳይ ላይ አንስቶ ሁሉንም ጉዳይ አንስተን ይመለከተኛል የሚል ማህበረሰብ እንዲፈጠር ተግቶ የሚሰራ ፕሮግራም ነው። አዋሽ እንደ አዋሽም ከሀገር በሀገር ለሀገር የሚሰራ በንባብ በቁጠባ በመተጋገዝ ውስጥ ሀገር እንድትገነባ አጽንኦት ሰርቶ የሚሰራ ሚዲያ ነው። ከአዋሽ ጋር መስራትም ደግሞ ማትረፍ ነው። ልክ እንደ ወንዙ
አዋሽም እየሰራ ያለው ስራ ይሄንን ነው። እንዲሁም ይመለከተኛል ኢትዮጵያ ፕሮግራም ያዋሽ ሬዲዮ ጣቢያ ፕሮግራም ነው። ሁላችንም ይመለከተናል እንድንል ነው። ይመለከተናል ስንል ስለመብታችንን እንደምንጠይቀው አክል ግዴታችንን እንድንወጣ ነው። ግዴታዎቻችን ህግን በማክበር ነው። ግዴታዎቻችን ህግን አከበርን ማለት ለሌሎች መኖር ማለት ነው። ህግና ስርዓትን እንድናከብር ፍትህ እንዲመጣ ተክተን እንድንሰራ አጽንኦት ሰጥቶ የሚሰራ ፕሮግራም ነው። ይህን ፕሮግራም ነው በመስማት ላይ ያላችሁት። እንግዲህ ውድ አድማጮች እስከዚህ ሰዓት ድረስ አስተናግዳችሁ የነበረው እኔ ታምራት ካሳሁን፣ በቴክኒኩ ደግሞ አለኸኝ ቢተው ነበር። ቀሪ የአዋሽ ፕሮግራሞች ደግሞ እስከ ሌሊቱ 6 ሰዓት ይቀጥላሉ። ከአዋሽ ጋር መሆን ማትረፍ ነው እንላለን። መልካም ቀን ይሁንልን። ይመለከተኛል።